ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን በመከታተል ለምትገኙ ጃኖ ቅማንት ሚዲያን ነው ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደረስ እንቆያለን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዘን የዛሬው ፕሮግራማችን የሚያጠነጥነው የአገው ሌቃን ስለ ቅማንት ያላቸውን የተንጋደደ እይታ በተመለከተ ይሆናል ማለት ነው ሰሞኑን እንግዲህ አንዳንድ የአገው ሌቃን ወይም ሸንጎ ውስጥ የሚያሉ የሸንጎን ሀሳብ የሚደግፉ ቅማንትን እንዴት እና አሁንም ቅማንት አገው ነው ወደሚለው ሀሳብ ብቻ ሳይሆን ቅማንት አገው ነው ወደ እያሉም ስለሆነ በዚህ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን ምናልባት ብዙ ጊዜ በዚህ ጉዳይ ከማውራት ካቆምን ቆይተናል ነገር ግን ውስጥ ለውስጥ የሚሰሩትን ስራ አላቆሙም አሁን ደግሞ አልፎ አልፎ ወደፊት እየመጡ እየተናገሩም ነው ለምንድን ነው እንደዛ የሚሉት የሚለውን እናነሳለን ማለት ነው በተለይ ምን እየሰሩ ነው ያሉት አሁን ፖለቲከኞቹ የሚለውን እሱንም እናነሳለን መሰረታዊ ችግራቸውስ ምንድን ነው ህዝብ ጋር ይህን ያክል ጠልፎ ለመጣል የሚታገዱት ለምንድን ነው የሚለውን በመጨረሻ ምን ይደረግ የሚለውን ሀሳብ እናነሳለን ማለት ነው ይዘንድር ወደ አንተ ልምጣና ምናልባት የአገው ሌቃን ስለ ቅማንት ህዝብ ያላቸው የተንጋደደ ግንዛቤ ምንድን ነው የሚለውን እሱን ብናነሳ ደስ ይለኛል በተደጋጋሚ ቅማንትን አገው ነው ይላሉ ከየት ነው የሚያመጡት ይህን ሀሳብ የሚለውን ብታነሳው ደስ ይለኛል ምክንያቱም እንደ ምክንያት የሚያነሱት እነሱ ብዙ ጊዜ የቋንቋውን መደብ ነው ቅማንተኛ ቋንቋ ከአገው የቋንቋ መደብ ተመድቧል ብለው ነው የሚያነሱት ይሄ ደግሞ ብዙ ጊዜ ቋንቋ በመሰረቱ የማንነት መገለጫ ሊሆን አይችልም መግባቢያ ነው ለምሳሌ እኔ አሁን አማርኛ ነው የምናገረው አፌን የፈታት በአማርኛ ነው ግን አማራ ነኝ ማለት አይደለም ከዛ አንጻር ይህስ ትክክል ይሆናል ወይ ሁልጊዜ የሚለውን እሱን አያይዘ እንደ መግቢያ ብታነሳው ሌሎችንም ሌሎችን ሀሳቦች እያነሳን ውይይት ብናደርግ ደስ ይለኛል በተደጋጋሚ ወደዚህ ሚዲያ መጥተው ሀሳባቸውን እንዲያጋሩ ጠይቀናቸው ነበር እነሱ ግን ውስጥ ለውስጥ ከመሄድና የቅማንትን ታጋይ ጠልፎ ለመጣል ጥረት ከማድረግ ውጭ እንዲሁም አልፎ አልፎ ከመንግስት ጋር ያለውን መንገድ ከመዝጋት ውጭ ሌላ ስራ ሲሰሩ ማናያቸውም ዝም ስንላቸው ደግሞ የተው ነው ወይም ደግሞ አምነን የተቀበልንም የሚመስላቸው ስላሉ ምናልባት ከዚህ ላይ እስከምን ድረስ ነው መሄድ ስሚቻለው የሚለሆኑ እሱን ማያዘብታነሳው ደስ ይለኛል መቀጠል ይችላለን መልካም ያ እንግዲህ የቅማንት ህዝብ ትግል ከጀመረ ጊዜ ጀምሮ ብዙ መሰረታዊ ጠላቶች አሉት መሰረታዊ ጠላቶች ማለት ምንድነው ቅማንትና ቅማንትነት የቆምበትን መሰረት ለመናድ የሚታገሉ ማለት ነው በተቃራኒ የቆሙ ማለት ነው ቅማንትም ቅማንትነትም እዚህ ምድር እንዳይኖር የሚሰሩ አካላት አሉ እነዚህ አንዳንዶቹ በግልጽ ጠበንጃ አንግተው የተለያየ ነገር እንትን አድርገው ይመጣሉ ሌሎቹ ደግሞ በእራቸውን አሹለው። ቅማንትና ቅማንትነትን ለመጣል ይታገላሉ ሌሎቹ ደግሞ በአዋጅ ይሰርዙታል በቃ በእንደዚህ አይነት ሁኔታ ከቅማንትና ቅማንትነት በተቃራኒ ወይንም ደግሞ ቅማንት ከቆመላቸው መሰረታዊ እሴቶቹ አዛብተው ሌላ እሴት ለመጎናጸፍ እና ማንነቱን ለመቀየር የሚታገሉ ጠላቶች አሉት መሰረታዊ ጠላቶች ከነዚህ መካከል አንደኛውና ዋናው አሁን ለነገሩ አሁን አደለም ከብዙ ጊዜ ጀምሮ ነው እንደዚህ ችግር ውስጥ እያስገባን ያለው የሀገው ልሂቃን ማለት ነው የሀገው የፖለቲካ ልሂቃን በቅባንት ህዝብ ላይ ያላቸው እኔ የተደናቆረ ነው የተንጋደደ አይደለም። የተደናቆረ የፖለቲካ ነው አንዱ ትልቁ ችግራቸው ማለት ግንዛቤያቸው የተደናቆረ ነው የተደናቆረ ማለት ያልገባቸው ምንም የማያውቁት ማለት ነው የተንጋደደ የሆነ ሸፈፍ አድርጎ በሆነ መንገድ የሆነ ግንዛቤ ሲያገኝ ነው በሆነ ጊዜ የሆነ ነገር የሚያደርግ የሆነውን ፓርት ትቶ ማለት ነው እዚ ነው ቅማንትን በፍጹም አያውቁትም ኢቭን አገውን አያውቁትም ራሳቸው የራሳቸው ማ ዛት አሁን የተደናቆረ የሚለውን እንትን ምፈልገው ሀሳብ ወይም ጣል እንደ መገለጫ ያደረግኩት ለዛ ነው የተደናቆረ ነው ግንዛቤያቸው ባይደናቆር ኑሮ እንደዚህ አይነት የተደናቆረ ተግባር ውስጥ ራሱ አይገቡም ነበር እና ትልቁ እንትን ከአማራ ልህቃንም ከትግራይ ልህቃንም ልክ ህወሀት የሚባለው እንደሰረዘን በአደባባይ ማለት ስቲል እስከ ዛሬ ቅርታ ጠይቆነ በአደባባይ ሰርዞን ማለት ስቲል ያን ሁሉ ስንገደል ጥያቄው ቶሎ እንዳይመለስ በማድረግ ሆን ሁሉ መከራ ውስጥ አስገብቶ ጥያቄ ጠይቆነ ያቀም የአገው ልህቃንም በተመሳሳይ ነው የአማራ ልህቃን ፊት ለፊት መጥተ በመግደል ስም በማጥፋት ትልቁ ሚና ተጫውተዋል የነዛን እየተቀበሉ ማለት ግን ሁሉም ተመሳሳይ ናቸው ተመሳሳይ ናቸው በቅማንትና ቅማንትነት ተጻራሪ የቆሙ ናቸው ሁሉም ቅማንትነትን ለማጥፋት ነው የሰሩት በተለይ ደግሞ ከቅርብ ጊዜ ወዲህ አይን አፍጥጦ ጥርሱን አገጥጦ የመጣው ያገው ሊቃን ወይም ያገው ፖለቲከኞች የሚባሉት አንዳንዴ ልህቅ የሚባለው ለማን እንደሚሰጥ ራሱ ግራ ይገባኛል ዝም ብሎ ሁሉም የሶሻል ሚዲያው ስለተመቸው እየወጣ እንደፈለገ የሚናገርበት ያለ እውቀትም ያለ ግንዛቤም በተደናቆረ ሀሳቡ ሊያደናቆረንና እኛ እሱን ድንቁርና እንድንረዳ ሊያደረግ የሚጥር በጣም በርካታ ሰው አለ በጣም በሚያሳዝን ሁኔታ ያገው ልህቃን ትልቁ ችግራቸው ይሄ ነው ቅማንት አገው ነው ይሉል በቃ ሌላ ነገር የላቸው የትም ቦታ ሄድ የትም ቦታ ማለት ቅማንት አገው ነው ይላል የአማራ ቀንም ተኝቶም ተነስቶም ቅማንት አማራ ነው ይላል ተኝቶም በቃ ቅማንት አማራ ነው የሃይማኖት ልዩነት ነው ይላል የሆነ ጊዜ አይ ቅማንት አማራ ነው እንደዚህ ስለሆነ ነው የራሱ አንድ ግሩፕ ነው የአማራ አንድ ግሩፕ ነው ይላል በተመሳሳይ ደግሞ አገው ነው ይላል አገው ነው ቅማንት አገው ነው ብሎ ይከራከራል ይህን የተደናቆረ በምንድን ነው ቅማንት አገው የሆነው የሚለውን አብራርቶ ነግሮን አያቅም አንድ ቀን ማለት ወጥተው በሚዲያ ቅማንት በዚህ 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 አገው ነው ብሎ አያስረዳም ወይ ደግሞ ናና ተወያየ እኛ ጋር ቀርበ ፊት ለፊት ንገረን ስትለው አይመጣም በራሱ ማንነትም አይኮረም መንጠልጠል ነው የሚፈልገው እና ትልቁ ችግራቸው ይሄ ነው ለመሆኑ ቅማንት ማን ነው ቅማንት እንዴት ነው በምን ሚሳብ ነው አገው ሊያደረጉት የሚጥሩት ቅማንት ማን ነው ቅማንት በተደጋጋሚ እንደምንለው አደለም ኢትዮጵያ የሚባለው አሁን ጀበናዊት ኢትዮጵያ ጀበናዊት መስለው ኢትዮጵያ አደለም ከዛ ትልቁ ኢትዮጵያ የሚባለው አፍሪካ ሚድልስትን ጨምሮ በነበረው በሰፊው ተንሰራፍተው ብዙ ስልጣኔዎችን ያከናወነ ትልቅ ህዝብ ነው ጥማንት የሚባለው በስሙ የሚጠራ ስልጣኔ እኳለው ኢጅፕት ላይ የታምት ሲቪላይዜሽን እኮ የሚባለው ዛሬ ድረስ ማለት ነው ብዙ ሳያንትኖች ተመራማሪዎቹ የታሪክ ባለሙያዎቹ ይህን ይናገራሉ በስሙ የሚጠራ ስልጣኔ አለው ያ ስልጣኔን ይዞ የነበረ መቼም ከሆነ አገው ከሚባል የህዝብ ቡድን ወጥቶ የተፈጠረ ነው ብልህ ማውራት ዝም ብሎ እብደት ይመስለኛል ይህ ከክርስቶስ ልደት በፊት ከ3 ዓመት ዓለም በፊት የነበረ ስልጣን የነበረ ነው በሞሰፖታሚያ ስልጣኔ ጊዜ የነበረ ነው የከነአን ምድር በሚባለው በዛኛው በመካከለኛው ምስራቅ ሰፊው ቦታ የነበረ ብዙ የስልጣኔዎችን ለዓለም እንትን ያደረገ የሃይማኖት እሳቢዎችን በርካታ ነገሮችን ሁሉ ዛ ያደረሰ ነው ጥማንት ማለት የኖሆን መቃብር የሜታይክልን መቃብር ጠብቆ የሚኖር ጥንታዊ ህዝብ ነው እስትል እስከ ዛሬ እንትን አይደለም አሁን የኖሆና የሜታይክል መቃብር ስንል መቃብር ነው የሚልሁ እንጂ እንትኑ ድግና መታሰቢያ አይልሁም ብዙ የመታሰቢያ ድግናዎች አሉ የቅመንት ለሆነ ሰው መታሰቢያ ድግና የሚያደርጉት ብዙ ጊዜ በመቃብራቸው ላይ የሚሰራው መታሰቢያቸው ስለዚህ በመቃብሩ ይህንን መቃብር ጠብቆ የሚኖር ህዝብ ነው ይለዋል አገው ለመሆኑ ከየት ነው የመጣ ለምን ይሄን አይነግሩንም ሁዝ አገው አገው ማን ነው ለመሆኑ ማን የፈጠረው አገው የሚለውን እራሱ እንዴት ነው ተፈጠረ የሚለውን ማብራራት አለባቸው ይህንን አብራርተው አይነግርሁም ግን ቅማንት መቶ ተንጠልጥሎ ሊያጠፋ ይችላል ቅማንት የሚለው ትርጉሙ በራሱ ካምንት አንተ ካምነህ አንተ ካምነህ ማለት ነው በራሳቸው በአገዎቹ ቋንቋ ቅማንት ማለት ገዢ ማለት እንደሆነ ይነግረል ገዢ አስተዳዳሪ ማለት እንደሆነ በቅማንተኛ ራሱ ቅማንት የሚለው በሌላ ትርጉም የከበረ ክቡር ማለት ነው በቅማንተኛ በሌላ መንገድ ማለት አሁን ከዚህ ከጥማንት ከሚለው ጋር የሚያያዝ ነው የምጣኒ ሀብት መበልጸግ ምናምን የሚባሉት ጋር ተያይዞ ጥማንተኛ በዛ ራሱ ይተረጎማል ስለዛ ብዙ ስለማናወራ ማለት ስለማንናገረው ነው ስለዚህ የቅማንት ህዝብ መሰረቱ ካም ነው ለምን ከአዳም የመጣው ትውፊት በካም በኩል በኖ በኩል በካም በኩል አድርጎ በከነአን ከዛ በአራዲዮን አርጎ የአይደረኪ አበብዙሃን አይደረኪ ማለት የሁሉ የህዝቦች ሁሉ እይ ማለት ህዝብ ማለት ነው እይኪ ስታረግ የህዝብ ሁሉ ማለት ነው አደራ እይኪ የህዝቦች ሁሉ አለቃ የህዝቦች ሁሉ አባት ገዢ ማለት ነው ዛት ስይ ዘሰይድ ገዢ ነው የሚልህ ነው አይደረኪ ነው አባቱ መነሻው የቁማንቶች ስለዚህ እሱ ነው በኢትዮጵያ በርካታ ህዝቦች ዛሬ የተፈጠሩት የነዛ አባቶች መነሻ ቅማንት ዝነቱን ያልጣለውም የጣለውም በዛ ጠፍቶ እኛንም ለማጥፋት የሚታገለውም በሙሉ ከዚህ የመጣ ነው ከዚህ ዘር የመጣ ነው ሌላ ቦታ የመጣ የለም አብዛኛው ሰሜን ኢትዮጵያና መካከለኛ ኢትዮጵያ ላይ የሚገኝ ህዝብ ማለት ነው በርካታ ኢትዮጵያ ውስጥ ያለ ይሄ ህዝብ ነው እንግዲህ የካምን ተውፊት ይዞ የቀጠለው ማለት ነው ግን ይሄን አይፈልጉትም ኢትዮጵያ በሶስቱ ግጋት ኑራለች ይለል ህገ ልቦና ህገ ኦሪት ህገ ወንጌል ይልህና ስለ ህገ ልቦና የሚያወራ ለም ጭራሽ ማለት ነው ስለዚህ ትልቁ ችግራቸው ያለው እዛ ነው ይህን ማጥፋት አለባቸው የቀደመ ትክክለኛ ማንነት አጥፍተው በፎርጂድ ማንነታቸው አዲስ በፈጠሩት ማንነት ቁመው መቀጠል ይፈልጋሉ መብታቸው ነው እሱ አንቃወማቸው ግን ለምንድን ነው እኛን ማጥፋት የፈልገው ተመልሰው የቆሙበት አሁን ያለው ማንነት ይጠሉታል አይወዱትም አይፈልጉትም መጠጋት ይፈልጋሉ ወይ ደግሞ ጨፍልቀ ማጥፋት አይዘር አይዘርኛን ማጥፋት አለባቸው ወይ ደግሞ እነሱን ማድረግ አለብን በቃ አማራውም የአማራም ለቃ እንደዛ ነው ሲያደረገን ይኖረው እኛን ለማጥፋትን ሄደው አልጠፋም ካለ አማራ ነው አማራም አድርጎ ያጠፋል ገሎም ያጠፋል

የቋንቋ ክላሲፊኬሽን እንጂ የዘር ክላሲፊኬሽን አይደለም አሳይም የዘር ክላሲፊኬሽን ማለት ይሄ በፍጹም ስህተት ነው ሲጀመር ሮም ዘ ቨሪ ቢግኒንግ ማለት አገው ኩሽቲክ ነው ማለት ህዝብነቱ የኩሽ ዘር ነው ማለት አይደለም እንዲህ አይደለም በምን ሂሳብ ነው የኩሽ ቋንቋ የሚናገር ህዝብ ነው የቅማንትም ቋንቋ ከኩሽ ቋንቋ ነው በመዳደቡ ፈረንጅ በመደበል ስትጠቀሙ ማለት ነው ይሄ ግን ናቹራሊ ከአንተ ተፈጥሮ ጋር የሚገናኝ ነገር የለውም ማለት በተፈጥሮ በደማችን እኛ የከናአንዘሮች ነው ቅማንቶች ነው አለቀ ከዛ ግንኙነት ከዚህ ከከናኑ ጋር ያለው ግንኙነት አገው ምንድን ነው ይህን ይነግሩናል ከየት እንደመጣ መሰረቱን ይነግሩናል አይነግሩንም ሳይነግርህ የመጣበትን ራሱ ሳያቅና ሳያብራራልን የራሱን እኛ አባትነን ማለት ምን ማለት ነው እብደት ነው የራሱን አጥፍቶ እኛን ለማጥፋት መታገል ስለሆነ ማለት ነው ለምንድን ነው ዛጎይ ማለት ነጣቂ ነው ከገረዷ የተወለደ ነው የሚሉት ይህን ሰብረው ወጥተዋል ይህን ለማሸነፍ ሞክረዋል ይህንን ዲባንክ አድርገውታል ይሄ ትክክል አይደለም ብለው የለም ነገር ግን መጥቶ እኛ ጋር ይንጠለጠላል ማለት ነው በራሳችን የቆም ለመጣል ማለት ነው ትልቁ ነገር ይሄ ነው ስለዚህ በምን የሚሳብ ቅማንት አገው ሆኖ የማያቅም ሊሆንም አይችልም የቅማንት ቅማንትነት የቅማንትን ማን ነው የሚወስነው የሚል ጥያቄ ታነሳለ ብዙ ጊዜ ማን ነው የሚወስነው የቅማንት ህዝብ በቃ ቅማንት ነኝ ያለው ህዝብ ይወስናል አገው ለምንድን ነው አገው ናቸው የሚለን ምን አገባው እንዲህ ይመለከተዋል ይሄ ህገ ወጥ ነው በነገራችን ላይ አገው ቅማንት አገው ነው ብሎ መምጣትና መደናበር በህገመንግስት መንግስት የጸደቀን ኮ ነው በፌዴሬሽን መከር በህገ መንግስቱ መሰረት አንቀጽ ነው አንቀጽ መሰረትና አንቀጽ 47 መሰረት የተጠየቀን ጥያቄ ማለት ነው በተለይ ደግሞ የማንነትን ጥያቄ የተመለሰን የማንነት ጥያቄ አገው ነህ ብለን መምጣት እኛ ቅማንት ብለን እንትን ያለው ከዚህ በፊትም ቅማንት ነው የተባለው ይሄን ለመደቆስ አገው ነህ ብለ መምጣት ጸረህ ቅማንትነት እኮ ነው ምን ማለት ነው ማን ነው የሚወስንልን ቅማንትነት አማራ ነው የሚወስንልን ትግራይ ነው የሚወስንልን አገው ነው የሚወስንልን ኦሮሞ ነው ወይ ማን ነው ኖ ዋን ቅማንቶች ራሳቸው ብቻ የሚወስኑት ማንም የኦሮሞን ኦሮሞነት የሚወስነው የኦሮሞ ህዝብ እንጂ ማንም አደለም የአማራን አማራነት የአማራ ህዝብ ይወስናል እንጂ ማንም ሊወስነት አይችልም በተመሳሳይ የቅማንትን ቅማንትነት የሚወስነው ቅማንት ነው ማንም መጥቶ ሊለፋደድበት አይችልም ይሄ ፍጹም ስተት ነው ወንጀልም ነው እኔ አሁን እኳ ሀገሪቱ የፖለቲካ ስርዓት እየተዛባ ስለሆነ እንጂ ህገ መንግስቱን ጠቅሰ ይሄ የሚያስከስሳቸው እኮ ነው አገው ነው የሚል ህዝብ መከሰስ ነበረበት እንደ እንትን ቡድን ማለት ይሄ ቡድን መከሰስ ነበረበት በትክክል ማለት ነው ስለዚህ የሚወስነው ቅማንት ነው አርፋችሁ ቁጭ በሉ ስለ ቅማንት ማንነት እንትን አትነግሮንም ነው አገውነት ምናምን የሚለውን እዛው የራሳቸውን አገውነት እንትን አድርጉ ስለዚህ ትልቁ ችግር ይሄ ነው ሌላው ለመሆኑ አገው የቅማንት አባት ከሆነ አገው ከየት መጣ የሚለውን ቅድም ያነሳሁትን ጥያቄ ይመልሱልን አሁን ሳነወድ በግድ መሰረታዊ ጥያቄ እንድናነሳ ሁሉ ያደረጉናል አገው ከየት መጣ መጀመሪያ እስኪ አባታችን ከሆነ አገው አባታችን አገው በየት በኩል ነው የመጣው ከየት ነው የተወለደው እንዴት አድርጎ ነው የወለደን እስኪ እንገረን መቼ ነው የወለደን እስኪ ያብራራልን? እነማን ነበረው ስንወለድኛ እስኪ እንገረን በዚህ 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 ብሎ ያብራራልንና መሬት ላይ ያለው ፋክቶችን አምጥቶ ያሳየን እንደዛ ከሆነ ማለት ነው የአገው ልቃን ይሄን ነው ማምጣት ያለባቸው ይሄን ማምጣት አለባቸው ስለዚህ ራሴ የመጣያበትን ሰዓት ነገርለና ሰት ታውቀው ተጨፍነ ዝም ብለ ኮሹነኝ ምናምን ስላልክ በፍጹም ቅማንትነትን እንትን ማድረግ አትችልም ይሄ ትክክል አይደለም ኦኬ የኩሽ ህዝብንን ብሎ ሊያምን ይችላል ግን መሰረታዊ እያንዳንዱ ህዝቡ ማንነቱ አሁን የያዘው የብሔር ማንነቱ ዛዜት ከዛ ባለፈ ወደኋላ ሄደ በዛኛው ማንነት ልትጣላ አትችልም ቅማንት ቅማንት ነው የብሄር ማንነቱ አገው አገው ነው የብሄር ማንነቱ እንዴት ነው ነው ቅማንት አገው የሚሆኑ አማራም አማራ ነው የብሔር ማንነቱ እንዴት ነው ነው ቅማንትን አምጥተው ዛ ሊጨፈልቀው የምችለው ሌላውም እንደዛው ማለት ነው ስለዚህ አሁን ሴሜቲክ ኩቲክ በሚል ውዝግብ ውስጥ ገብተ አገር ለማፍረስ ከመጣር ውጭ ሌላ የምታመጣው ነገር የለም ይሄ ቋንቋ ክላሲፊኬሽን ነው የብሔር ማንነት አለን ሁላችንም ያን እናከብራለን አለቀ ከዛ ውጭ የማይሆን ይሄ በነገራችን ላይ ይሄኛው ኩሸቲክ ህዝብ ነው ይሄኛው ሴሜቲክ ህዝብ ነው ብሎ የሚከራከር ካለ ዘረኛ ነው በሁለቱም ሳይድ ያለው ማለት ነው ዘረኛ ነው አገር ለማፍረስ ነው የሚታገረው ሁለቱም ማለት ነው አያዋጣህም በቃ እያንዳንዱ የያዘውን ህዝብ ማንነት ይዟል አሁን ያለን የብሄር ማንነታ ኢትኒሲቲ ያለ እሱን ይዘ ተከባብረህ መኖር ነው አለቃ ኢትዮጵያ የምትፈልገው ነው ምንድነው ዘራችሁን ዘራችን እኛ ካልክ ህዝብ ነ የኩሽም ዘርሁን የከነአንም ልጅ ሁን አምስቱ የፉጥም የምፅራይም ልጅ ሁን የካም ልጅ ነ በቃ አለቃ ነው ኢትዮጵያ ህዝብ ይሄ ይታወቃል ምንም እንትን ጥርጣሬ የለው ከዚህ ባለፈ ግን እየወጣ ቡድን ጎራ እየለየ ያልሆነ ነገር መሄድ ትክክል አይደለም አሁን በዚህ በቅድም ባነሳውት ክርክር ውስጥ ገብተ መደናቆር የለበትም የአገው ህዝብ አገውነቱ ላይ ነው ማተኮር ያለበት አጋውነቱ ላይ ሲያተኩር ነው መልስ ማግኘት የሚችለው ጸንቶ መታገል ሚችለው ከዛ ውጭ ኩሽቲክ ምናምን እያለ ከዛ ሄዶ መከራ ውስጥ ከገባ አይወጣም አይወጣም እኛ ቅማንትነታችን ነው ስሪያስ የምንታገለው ዘር እንገረን ስትለን ነው ተወለድ ነው ዘራችን ቆጥረን ስለምናውቀው ነው ያነሳ ነው ከዛ ውጭ ሌላ ነገር የለው ትን የለው አሁን ቅማንት ቅማንት ስለሆነ የጠየቀውም ቅማንትነት ስለሆነ እሱን ለማጠንከር ነው እየታገልና ያለ ነው በቃ ከዚህ ያለፈ ነገር የለንም ሌላው ቅማንት አገው ነው የሚለውን ሀሳብ ከየት እንዳመጡት እንየው ከየት ነው ያመጡት ቅማንት አገው ነው የሚሉት ምንድነው አንደኛው የቅማንትን ጥላቻ የነገሱባቸው አለቆቻቸው የሰጧቸውን ይዘው ነው እንደዛ የሚሉት ማለት የቅማንትን እነማን ናቸው ፈረንጆቹ እነማን ናቸው አራቦቹ እነማን ናቸው በዛ የከነአንን ዘር ቀድመ ድሮ ጀምረው የዘር ማጥፋት እየፈጸሙ ያጠፉትና ቅድስናውን በረከቱን እውቀቱን ጥበቡን ነጥቀው የራሳቸው ያደረጉት በፍጹም በዛ ዘር በዛ ላይን የመጣ እንዲኖር አይፈልጉም አትሊስት መጥፋት አለበት ካልጠፋ ደግሞ ማንነቱ ተቀይሮ ማግኘት አለበት በየትኛውም የዓለም ክፍል ብትሄድ ብዙ ህዝቦች ሁን የምነግር ህዝብ ጠፍቶ ሌላ ማንነት ነው ያዘው በአብዛኛው አፍሪካ ተበትኖ ታገኘዋለ ማንነታቸው ገና ሌላ ነው ወይ ናይጄሪያ ሌላ ነገር ስም ተሰጥቷቸዋል ወይ በዛ በበርበሩ በኩል ሌላ ሄደህል ሩቅ ምስራቅ ብትሄድም ታገኘዋለ ኢን እዚ በኦሽኒያ የሚባለው ሀገር ብትሄድ ራሱ ታገኘዋላቸው የራሱ ስሙ ነው ግን በኋላ ቀርነት ተረግጠው ተጨቁነው እንዳይነሱ ተደርገ ያሉ ህዝቦች ለቅማንት የተደረገው ነገር ማለት የከማውያን ህዝቦች የምንድ የከነአን ህዝቦች የተረገጡበት በጣም ብዙ ነው ቅማንቶችን ሽናሻዎችን ኩናማዎችን ወይጦዎችን ጉምዞችን ውሰድ ምን እንደተደረገ ማለት የቀደምት ትልልቅ ህዝብ ገናና ህዝብ አገር መስርቶ የኖሩ ግን ጠፍተዋል አሁን ድራሻቸው እንዲጠፋ ተደርጓል ጎስቁለው ሟምተው ነው የምታገኛቸው ስለዚህ ያን ማጥፋት በሚሰሩ ነው የሚሄዱት ከውጭ ቅድም እንዳልኩ ነው ታሪካዊ ጠላት ከጥንት ጀምሮ ይህንን ዘር የሚያጠፋ እያሳደደ ስሙ እንዳይነሳ የሚያደረግ የአንገናናነታችን እንዳናወጣው ተራ ህዝብ እንደሆን ተደርጎ እንዲታይ ያደረገን አንድ አካል አለ አገር ውስጥ ደግሞ ከኛ ማንነት ፈርሶ አዲስ ማንነት የፈጠረ ቡድን አለ የሌ ልሂቃን ቡድን እሱ ሁልጊዜም እኛን ለማጥፋት ነው የሚሰራው እማንትን ማጥፋት አለበት ከቻለ ገሎ አጥፍቶ እምቢ ካለ አማር አድርጎ እምቢ ካለ ደግሞ አገው አድርጎ ማለት ሶስተኛው ምርጫ ነው አገው ማድረግ አንደኛው ምርጫ ገለህ ማጥፋት ነው ከምድረ ገጽ ሁለተኛው ምርጫ አማራ ማድረግ ነው ሶስተኛው ምርጫ አማራ ካልሆን ካል ካገው ነው በቃ ከዚህ የለፈ ምርጫ የለም ለቅማንት እንዲህ እንድንደረግ ነው የአማራ ልሂቃ የሚሰሩት የአገው ልሂቃ ነው ከነዚህ ጋር ሆነው ነው የሚሰሩት ማለት ነው ስለዚህ ጥላቻ በነገሰባቸው አካላት የተሰጣቸው ሚሽን ነው የተወረወረላቸውን ዳቦ ምናምን ተሸክመው የሚሄዱት አንዳንዶቹም በፖለቲካ መደናበር ቅድም በተደናቆረ ፖለቲካ ነው እንደዛ ሌላው የቅማንተኛ ቋንቋ የአገው ቋንቋ ቤተሰብ ነው ስላሉ ማለት አይተ ከሆነ በቋንቋ ክላሲፊኬሽን አፍሮዩጀቲክ የሚባል ቋንቋ ስር ሶስት ቋንቋዎች አሉ ኦሞቲክ ኩሽቲክ እና ሴሜቲክ በኩሽቲክ ቋንቋ ውስጥ የአገው ቋንቋ ይባላለ የገው ቋንቋ ማለት የገው ቋንቋ ቤተሰብ ማለት ነው ሳብ ግሩፕ ማለት ነው በዚህ ውስጥ አንደኛው የቅማንት ቋንቋ ተደርጎ ተሰድሯል ማለት ትልቁን ቋንቋ ቋንቋ በልጁ ቋንቋ ምትታ አስቀመጡት ማለት ነው ይሄ ቅማንተኛ ሲታፈን ሲታፈን ቅማንት ህዝብ ራሱ ሲታፈን በሳይንሳዊ ለዓለም እንዳይታወቅ ሲደረግ ቆይቶ መጨረሻ ስለተጠና ተጠንቶ በነበረው ክላሲፊኬሽን ውስጥ ስለገባ ነው የገው ቋንቋ የተባለው እንጂ መሆንን ከነበረበት እነዚህ ቋንቋዎች በንድ አንድ ይመስላሉ ተብለው በንድ የፋሚሊ የቋንቋ ፋሚሊ ከተመደቡ ፋሚሊ ነው የቋንቋ ሳብ ፋሚሊ ከተመደቡ ቅማንት ነበር መጠሪያቸው መሆን የነበረበት ቅማንተኛ ነበር መሆን ነበር ይሄ ቀርቷል ማለት ነው ስለዚህ ና ጥፍተዋል በነገራችን ላይ ቅማንት ስሙ እንዲጠራ አይፈልግም ቤትኛውም የአማራ ልሂቃንም መሆኑ የአገው ልሂቃን በተለይ የአማራ ልሂቃን ከጻፉት ታሪክ ውስጥ ቅማንት የሚል ቃል አታገኝም የአገው ልሂቃንም ከጻፉት አብዛኛውን አጣመው የጻፉት አገው አድርገው የጻፉት እንጂ ቅማንት ቅማንት እንደሆነ ወጥ ህዝብ እንደነበረ ጥንታዊ ህዝብ አገር የመሰረተ አህጉር የመሰረተ ኢቭን ለዓለም ስልጣኔ ኮንትሪቢት ያደረገ ህዝብ እንደሆነ አይናገሩልም እነሱ ራሳቸውን ከፍ ከፍ ማድረግ ስለሚፈልጉ ማለት ነው ስለዚህ በዛ ስለተመደበ ነው የቋንቋ አመዳደብ ዘርን ያሳያል ዘርን ያሳያል ብሄርን ያሳያል የቋንቋ አመዳደብ በፍጹም ሊያሳይ አይችልም በፍጹም ዛሬ አማርኛ የሚናገረው የትላንት የተጠመቀ ቅባንት ዘሬ ሌላ ነው ቢል እንዴት አድርገ ትቀበለዋለ ዘሩን እያወቅ ነው ደሙን እያወቅ ነው ሊሆን ይችላል ኢምፖሲብል ይሄ ትክክል አይደለም ማለት ነው ስለዚህ ቋንቋ ክላሲፊኬሽን እንደዚህ ስለተባለ ከዛ በኋላ ቅማንትንም ማንም ኢትዮጵያ ውስጥ ጥናት የሚያጠኑ ጽሁፍ የሚጽፉ አብዛኛው የዌስተርን ምናምን ቅድም እንደነገርኩ መጥተው ምንድነው የሚወጡ ቤተ እስራኤላውያኑ ቅማንቶችንም ሁሉ ምን ይላሉ የአገው ህዝብ ይሉታል አገው ማናው ንትና ሪቻርድ ሲጋምስ ቅማንት ላይ ረጅም ኢትኖግራፊክ ሪሰርች ተሰርቶ ጽፏል የሆነ ነገር ከነ ችግሮቹ ጽፏል ጥሩ ነገሮች አሉት ምንድን ያለው የአገው ህዝብ አንዱ ፓርት ነው ብሎን ይጻፋል ግን ቀማንት ራሱን የራሱ ሴቶች የራሱ መቆሚያ እንዳሉት እያየ ማለት ነው እዛ ውስጥ ግን ወስኖ ይወሽቃል ማለት እንዲያረጉ መጥቷል ባለማወቅ እንደዛ እየሰጡን ማለት በቋንቋ የአገው ቋንቋ ፋሚሊ ስለተባለ ዘሩ ሁሉ እንደዛ እያረጉ ይጽፋሉ ዊች ሮንግ ይህኛው ነው ሌላው ሌላው ሶስተኛው ምክንያታቸው ስግብግብ ባለስልጣናት የሚፈልጉት ነው ይህንን ስግብግብ ባለስልጣናት ምን ማለት ነው ስግብግብ ባለስልጣናት ማለት ተስገብግበው የቅማንትን እናጠፋለን በሚል ቃል ኪዳን ገብተው የአማራን ህዝብ ወደ ችግር ውስጥ አስገብተውታል ስለዚህ አሁንም የቅማንት ጥያቄ ካልቀረ አማራው አንቅሮ ተፈናል የሚላለ እነሱ ምንድናደረጉት መጀመሪያ ቅማንት የአማራ ጠላት ወያኔ እንደፈጠረው አድርገው ሲሰብኩ ስለነበረ አሁን አልጠፋ ሲል ያላቸው አማራጭ በአገው በኩል አድርገን እናጥፋው ተብሎ ሶስተኛውን አማራጭ መርጠው ማለት ነው እሱን እየሰሩ ነው ታሳቡ ሳለ የ2013 ይመስለኛል ገብሪ ህይወትና ማን ነው የሚባለው ሁለት የሸንጎ ማዕከላዊ ኮሚቴ ገብሪ ህይወትና ፍታ ለው የሚባለው በጀት ሳይዞላቸው በብልጽግና እስከ ሱዳን ሂደው በዛ በኩል ያለ ስደተኛ ውስጥ ገብተው ትልቅ ሴራ ሰርተው ብዙ ነገር ለማፍረስ ጥረዋል ብዙ ከዛ በኋላ ሰራዊት ከተቋቋመ በኋላ በጠረፉ በኩል መጥተው ራሱ ብዙ መረጃ ይዘው ብዙ ነገር ለማፍረስ ጥረዋል አባታቸው እንትን አላመረው የሚባለው ሰውዬ እስከ አይከል ሂዶ ሱዳን ሌር ነኝ የብልጽግና መንግስት ሰላሳ 0 ዓመት ፈርዶብኛለ ለስርቤ ልታሰር ብሎ አታለው አንድ ወር ቆይቶ ምን መረጃ ሰብስበ ሂዶ ለብልጽግና እንደሰጠ እናቃለን የት የት ታጋዮች እንደሚንቀሳቀሱና እንዲታሰሩ ይሄ ሁሉ ሴራ የሰራው ይሄ ሰውዬ ነው ይህን እናቃለን እንዲህ ሲያደረጉን የኖሩት ማለት ነው ይሄ የአባታቸውን ተልኮ ተቀብለው ማለት ነው ሌላው ስግብግብ ግለሰቦች ስልጣን በአቋራጭ መጨበጥ የሚፈልጉ ማለት ስግብግብ ቅድም የጠቀስኩል ግለሰቦች እና አሁን ቅድም ሳና በቅማንት ላይ ተንጠልጥለው ስልጣን ምን ላይ መውጣት ይፈልጋሉ አንቱ አንቱ መባል በስልጣን በቅማንት ደም ላይ ስልጣን ይዘ መበልጸግ ስለመፈለጉ ለመዝረፍ ማለት ነው ስለዚህ እነዚህ ናቸው መሰረታዊ እንትን የሚያደርጉት ማለት ነው ሌላው ማንነት በማን ይወሰናል በህዝቡ በራሱ ነው የቅማንት ህዝብ ይወስናል ቅማንት ሲሰረዝ የት ነበሩ ቅድም ያነሳት የት ነበሩ ያኔ 8ሰባ8አራት ዓመ ምት ቅማንት ሲሰረዝ የት ነበሩ ከዛ በኋላ የት ሲያንቀላፉ ነበሩ በህዝብና ቤቶች ቆጠራ ስንሰረዝ ኖ ብለዋል እነሱ እኮ ፓርላማ ውስጥ ነበሩ በእውነቱን ለመናገር አገ ፓርላማ ውስጥ ነበረ የአማራ ፓርላማ ውስጥ አለ የፌዴሬሽን ምክር ቤት ፓርላማ ውስጥ አለ የተወካዮች ምክር ቤት ውስጥ ነበረ ምን አሉ የዛ ጊዜ ረ ወገናችን ህዝብ እዚህ ቀርቷል ልጃችን ብለዋል ጠይቀዋል ኖ ምን ገር አላለም እንዲያውም እየመጣ ዘመቻ ወታደር ውስጥ እየሆነ የሚያዘምትብን ራሱ የአገው ልይቅ ነው እዛ ውስጥ ያለው ማለት ነው እየመጣ ሲገል ስንት አገው ተማርኮል ል እንዴ በ2012 ዓ ምት ጓንግ ላይ መጥቶ ከልዩ ሀይል ጋር እየተዋጋ ማለት የአገውንን ስለተባለ ምንም እንደዚ ዝም ብለን ተጨፍነ እንድቀበለ ይመስለዋል እንዴ ስለዚህ ይሄ ትክክል አይደለም የት ነበሩ ያን ጊዜ ዛሬ ማና ይዟችሁ ብሏቸው ነው ይሄን ያክል ምንትን የሚሉት የራሳቸው ህዝብ መከራውን እያየ ያ እዛ ጋር ፎከስ ማድረግ ትተው ዛሬ ጋር ለምን ይደናቆራሉ ይሄ ራሱ ሌላ ጉዳይ ነው ማለት ነው ሌላው ቅማንት ዘሩ ከየት መጣ ነው ይሄን መናገር አለብን አሁንም አዳም አለ ከአዳም አስረኛው ትውልድ ኖህ ነው ከኖህ ካም ነው ከካም ከናእን ነው ከዛ አይደረኪ ነው አራዲዮን ነው ከአራዲዮን አይደረኪ ነው አደራ አይኪ አደራ አይኪ አደራ ቅድም የቅማንቶች አባት ይሄ ነው ይሄ በርካታ ኢትዮጵያን ህዝቦች የተፈጠሩበት ከዚህ ነው የመጡት በቅማንት በኩል ማለት ነው ሶስት ሚስቶችን ያገብቷል አንዛኮና ስሜንድራ እና ሴኖቫኮላ ይባላል ከነዚህ በርካታ አሁን ሰሜን ኢትዮጵያ መካከለኛ ኢትዮጵያ የሚገኙ ህዝቦች በዝተዋል ሌሎች ጠፍተው የቀሩ ህዝቦች ሁሉ አሉ በዚህ ላይ የመጣ ነው ይህንን በደንብ አድርገን አስረግጠን እናገራለን ማለት ነው ሶ የራሱ ልዩ ቅማንት አሁን የቅማንት ከየት መጣ ስንል ይሄ ነው በዘሩ ማለት ነው በደሞ ነው ሌላው በእንትኑ እሴቶችን ስናይ የራሱ የሆነ ልዩ ሃይማኖት አለው ይገልቦና የሚባል ልዩ ሃይማኖት ማንም የሌለው ማለት ማንም አገው ላይ ይሄ የለም አታገኘው ፈልግ የራሱ የሆነ ልዩ የወንበር ስርዓት አለው ይህም ልዩ ሴቱ ነው የራሱ የሆነ ልዩ የጋብቻ ስርዓት አለው የክብር ይተንቲ የሚለውን ውሰደው የዘር አቆጣጠር በዛ ስጥ በኩል ያለው ትንንሽ እንደ ጎሳ የሚቆጠሩትን ውሰዳቸው እነዚህ ልዩ ናቸው ከየትኛውም እንዴት ሆነ ነው ጋር መሳሰለው በዚህ ረገድ ማለት ነው አምጥቶ ሊያሳየን ይችላል ሌላው የራሱ የሆነ ልዩ ቋንቋ አለው ቅማንተኛ እኔ ቅማንተኛ ብናገር ማለት ነው አንዱ አገው የኔን ቅማንተኛ ሊተረጉምልኝ ይችላል አይሰማው ሙሸቱን ምንም እኔም የአገውኛ ቋንቋ አልሰማውም እንዴት አርጌን ሰማው የክምራሚ ነገር ምንም አልሰማም አንብቤ ተረድቾ አውጠው ካልሆነ በስተቀር ማለት ነው አገውኛን በገውኛ ተምሬው ማለት ነው ተምሬው ካልሆነ በስተቀር ቅማንተኛ ተጠቅሜ አገውኛ መተርጎም አልችል የቃላት መመሳሰል ምናምን ሊኖር ይችላል ስ ይኖራል እሱ ምንም የለም በቃላት መመሳሰል ከሆነ ግዕዝና ትግርኛ በጣም ይቀራረባል በቃላት ብዛት ማለት ግን ትግርኛ በግዕዝኔ ለአንድ ትግርኛ ተናጋሪ ብናገረው በመላ የሆነ ሊገምት ካልቻለ በስተቀር ምንም ያቅም ብዙዎችን አያቁም ጠይቃቸው ማቃለ ብዙዎች ማለት ስለዚህ ከዚህ አንጻር መታየት አለበት ሌላው የራሱ የሆነ የቦታ አሰፋፈርአለው አሁን ባለው ሁኔታ ማለት ታሪኩም የራሱ ነው የራሱ የሆነ ታሪክ አለው ይህን ህዝብ እንት ርገነው ልታጠፋ ምትችለው እንዴት አገው ምትለው በየትኛው ሴትን አግብ ተምጨፈልቀው ይሄ እኮ ነው የቅማንተ ሴት እነዚህ ሴቶች አገብ ውስጥ አሉ የሉም ከለሉ ለምን ትጨፈልቃለ ማጥፋት ነው ሰው ስቶፕ ይሄ ትክክል አይደለም ሌላው የዛጉዌ ስረው መንግስት ማን ነው የመሰረተው አሁን እንግዲህ መረጫጨት ተጀመራል መረጫጨት ከሆነ እውነቱ መነጋገር ስላለብን ማለት ቅማንትን አገው ነው ካልክ የዛጉዌ ስረው መንግስት ያገው ነው ተብሎ ሲወሰድ ዝም ያለበትን እንናገረዋለን ማለት ነው የዛጉዌ መንግስት በዋናነት የመሰረቱት ቤተ እስራኤላውያን ቅማንቶች ናቸው አገዎቹ ጋር ሆነው ሶስቱ ማለት ነው የመሰረቱት እነዚህ ህዝቦች ነ ዛሬ ቡግና ላስታ ላሊበላና እና ከሱ ወደ ደቡብ አቅጣጫ ስትመጣ ያለውን ነገር የነበረው ቅማንት ነው ወይም ቤተሰብ ና ቅማንቶች ናቸው በሃይማኖት ዲፈረንስ ካለ ነው መስጠቀር ይሄን ማስረገጫ ምን ልታመጣ ትችላለ እስኪ እነዚህን ማስረጃዎች ላምጣና ዲባንክ አድርገው አፈር ሰው ያሳዩን የአፈር ሰው ማለት ነው ወይ ደግሞ ሌላ አንትን ያምጡልን ይህን ሊያሳዩን አይችሉም አንደኛ ላሊበላ የድግና ቦታ የቅማንቶች የድግና የቅዱስ ቦታ የመጀመሪያ ቦታ ነው ያ ላሊበላ የሚባለው ከተማ ላይ አሁን የተለያዩ ህንፃዎች የታነፁበት በቅዱስ ላሊበላ በኩል ተአምር የሆኑ ህንፃዎች የተሰሩበት ቦታ የቅማንቶች ድግና ነበር ትልቅ ድግና ለዚህ በምን ታውቃለን ቅማንቶች ዛሬ ድረስ ቅዳሴውን እናሰማዋለን በቅዳሴው ምን ይላል ላሊበላን ብለው ሚንሽን ያደረጉታል አንዘ ከሽ ገለውረ ከሾ ከሽ ከበረውረ አሁንሽ ግረውሽ ለጉዲኖስ ዳዳምላ ቆርጦፈላ ባግነደባ ኦርዶጀማ አይንፈለሰ ስላ ጋርሪሽ ወንር ሽር ደብያረሰ ጋንመላ ሰን እንኳን ላሊበላ እስራኤል ያለውን ድግናዎቻቸውን ይጠራሉ ሸዋም ያለውን ይጠራሉ በተለያየ ቦታ ይጠራሉ እንትናቸውማት ስለዚህ ይሄ ህዝብ ላሊበላ የነበረ መሰረት የነበረው እሱ እንደነበር እናውቃለን የቡግናን የላስታና ላሊበለን አገው ናችሁ በላቸው በጣም ነው የሚናደርብ ማለት ምክንያቱም መሰረታቸው እዛ አደለም የመጣ ያውቁታል አገውእንዳልሆነማእ እኔ ብዙ ጊዜ ጠይቅያቸዋለ ቲክቶክ ላይ መቶም ጠይቅ ያውቃለሁ የሆኑ ግለሰቦችን ምናም በፍጹም አይደለም ለምን በፍጹም ነው የሚለ ለምን ቅማንትነታቸውን ያውቃሉ ቅማንትነው ነው የነበሩት ወይ ቤተ እስራኤል ናቸው ቅማንት ናቸው አለቀ ይህን እናቃለን ማለት ነው አንድ ማስረጃ ሁለተኛ ማስረጃ ሪቻርድ ስጊያ ምስት ምን አሉ በላይ ሄደው የሰፈሩት ቅማንቶች ናቸው ብሎ ጽፏል እዛ ያሉት ህዝቦች ቅማንቶች ናቸው ከኛ ሄዱ ነው ብለውታል ቅማንቶች ጽፏል ሪድ እሱን ማንበብ ነው ዝም ብለ ቅማንት አገው ነው ማለት አይደለም። እንዴት ነው ነው ሄዱ ገው ላሊበላ ስለሰፈረ እንዴት ነው ገው የሚሆነው ያዝ ሶስተኛ የአሬድ ግርማ ሀይሌ 1999 ይመስለኛል ዓመ ትክክል አለውም የጎንደር ታሪክ በኢትዮጵያ የሚለው የቡግና ላስታ ላሊበላ ቅማንቶች እየመጡ ቸንከር ላይ ወንበርነት እየተሾሙ በላሊበላው ድግና ላይ ወይም በሌበላው የወንበር መቀመጫ ይሾሙ ነበር አለ ትንንሽ ወንበሮች ማለት በዛኛው ዋና ወንበር ነው ተሾመ ሁለተኛ ወንበር ማለት ልክ እንደ ጳጳስ ሊቀጳጳስ ፓትርያርክ እንደምትለው ሶ የሊቀ ጳጳስነት ል እንደዛ ማለት ወንበርነት ይሾማል እንበረምነት አይደለም ዋናው እንበረም ነው የሚባለው ቸንከር ነበረ መጥቶ ይሾማሉ ይሄ ምን ማለት ነው የሚመጡት እዛ የሚሾሙት አገው ስለሆኑ ነው አገው እንዴት ወንበር የወንበር ስርዓት የታለ ዛሬ ታሪኩን ይነግሩናል እሱ አለ ማስረጃ አላቸው የላቸውም ስለዚህ ቅማንቶች እንደነበሩ አሳምደን እናውቃለን ማለት ነው የቅድም እንዳነኩት ሌላው ኦኬ ላሊ በላን ክሌም አርጋል በምን ላሊ የንብ ላል ንብ ላሊ የንብ በላ በር ይህንን የእንትናን አንብቡት የአፕላርድ የጻፈውን ኮምፓራቲቭ ዲክሽነሪ ኦፍ አገው ላንጉጅ የሚለውን አንብቡት ሌሎችንም የሊዮርኒሽ መጽሐፍ አንብቡ የካርሎ ኮንቲ የቅማንት ቋንቋ ላይ ሰራውን አንብቡት አፕላርድ አሁንም ብዙ ጥናቶችን ሰርቷል ምንድነው የዲስክሪፕሽን ኦፍ ቅማንት ላንጉጅ ምናምን የሚል አለው የሆነ ርት ዲስክሪፕሽን ሳምግ ላይ ት እሱን አንብቡት ያሳያቸኋል ሄዳቸው የቅማንተኛውን ቋንቋ መርምሩ የአገዎችን ሁለቱን አምጡና አስተያዩ የማን ይቀርባል ለጥማንቱ ቃል በቃል ነው ላሊ በላ የነበር ነው ሌላ ነገር የለው ይሄንን ከዚህ በፊት ጥፋኗ ለአቅርበና መጥቶ ዲቫንክ ያደረገ የተከራከረ የለም ማንም የለም ስለዚህ ይሄንን ማየት እንችላለን ማለት ነው ወደ መጨረሻው ለመሄድ በዚህ ነጥብ ላይ አገው አባት ወይንም ኮር ስቴት ቢሆን ኑሮ ህገ ልቦናውን አገው ላይ ታገኘው ነበር የጎጃሙን በለው የወሎውን አገው ሂደ ይሄን ታገኘው ነበረ የወንበር አስተዳደሩን እዛ ውስጥ ታገኘው ነበረ የድግና ስርዓቱን እዛ ውስጥ ታገኘው ነበረ የጋብቻ ስርዓቱን ይ ክብር ይተንት የሚለውን ታገኘው ነበረ ቅማንት ገዢ ነው የሚል ዲፊኒሽን አይሰጥህም ነበረ እንደዛ አባት አስተዳዳሪ ማለት ነው የሚለውን ዲፊኒሽን አይሰጥህም ነበረ እርሾ ሆኖ እሴቶችን ይጠብቅ ነበር ልክ ቅማንቱ ዛሬ የመጨረሻው ኮሩ ስለሆነ ሳይፈርስ እሴቶችን ጠብቆ እዚህ እንደደረሰው ሁሉ ማለት ነው እነዚህን ይዟል አገው እንደ አባትነቱ የለም እነዚህ የሉትም ከለሉት ዝም ማለት ያዋጣል ስለዚህ አገው ሊቀን ዝም ብለው በዚህ ሰበብ ነው የሚደናበሩት ማለት በተደናቆረ ፖለቲካ ወይም ግንዛቤ የቅማንትን ማ ለማስጣል የሚጥሩት በዚህ መንገድ ነው ታንኪዩ መልካም የዘንድር ምናልባት ለመጨመር ያክል ምንድን ነው የቅማንት ህዝብ በህዝብና ቤት ቆጠራ ድጋሚ ሰባስድስተኛ ተራ ቁጥር ላይ ተመዝግቧል ቅማንት አገው አለ የሚለው ቅማንት ነው የሚለው ቅማንት ነው ይመስለኛል የተመዘገበበት ቁጥር ተመዝግቧል ይህን ህዝብ ቅማንት ነው ማለት ቅድም እንዳልከው በህግ ያስቀጣል በነገራችን ላይ ወንጀል ዘር ማጥፋት ነው ጀኖሳይድ ነው ኮይኮ ምንም ሌላ ትርጉም ኮይ ነው ህዝብ አለው ብሎ የተመዘገበን ህዝብ መተ እንደነ ማለት እሄ ተገበ አይደለም እኔ አደብ ብትገዙ የተሻለ ነው ሌላው ቅማንት ኩሽ ነኝ ይያለ አይደለም እያሉ የብልጽግና ደጋፊ ኦሮሞ ሊቃን ጋር ኩሽ ኩሽ የኩሽ ስቴት ምናምን የሚሉ ማለት ከነሱ ጋር ሆነው ምን እንደሚያደርጉና ቃል በነገራችን ላይ ምን ፓርቲውን ለማፍረስ የተሄደበት ኮሚቴውን አገብታ ያሳሰሩበት ይህ እንዳለ ሆኖ ማለት ነው እና ቅማንት ኩሽነኛ እያለ አደለም ቅማንት የካም ዘርነ እያለ ነው እያሉ ብልጽግና የቅማንትን ጥያቄ እንዳይመጥ በእርግጥ ጥያቄ መልሳን ብለን አናምንም ግን እስከዚህ ድረስ እየሄዱ እንደሆነ እንሰማለን እናያለን ይሄ ዝም ብሎኛ እንደ ተራንት ስለምንቆጥርባቸው እንጂ እስከዚህ ድረስ እንደሚሄዱ እንሰማለንም እናያቸዋለን ሌላው ቅማንት አገው ዞን ተሰቶት ቢያንስም ያ ባይገባውም ከዛ በላይ ቢገባውም ክልል መሆን እንደነበረበት ብናምንም በትንሹም ቢሆን አገው ሚል የህግምራና የጎጃም አገው ተብሎ ዞን ሲሰጥ ቀማንት ሲሰረዝ እነዚህ ሰዎች ቅድም እንዳልከው የት ነበሩ አገው የሆነ ቦታ ተሰጥቶት ቀማንት ሲሰረዝ አይ ወንድሞቻችን እኮ በዛሉ ለምን ብለው ያልጠየቁት ቀማንት እንዲጠፋ ፍላጎት ነበራቸው ማለት ነው በቃ አለቀ የሚባለው እንዲጠፋ ፍላጎት ነበራቸው ለዚህ አንድ ማሳያ ላንሳለን ቀማንት እንዲጠፋ ፍላጎት እንደነበራቸው የሚያሳየው ቅማንት ተሰረዝኩ ብሎ ሲነሳ ቀማንት ነኝ እኔ ቅማንትነኝ ነኝ ሲል አገውን ነው አሉት አየው ሲሰረዝ ጸጥ አሉ ሲነሳ ደግሞ አገው ነው ብሎ አጌንስት ቆሙ ማለት ነው ስለዚህ እነዚህ ሰዎች እንድንጠፋ ፍላጎት ነበራቸው ማለት ነው በቃ አለቀ እንደዚህ ነው የምረደው ሌላው ለንትን ይሄ ላገው ህዝብ ድምፅኛ እንሆናለን በተወሰነ መንገድ ድምፅ እንሆናለን በቻል ነው መጠን ከነሱ በላይ ለነሱ ህዝብኛ ድምፅ እንሆናለን በዚህ ሚዲያ ሁሉም ሰው በሚያውቀው እኛ ስለ አገው ህዝብ ድምፅ ሆን ማለት ግን አገውንን ማለት አይደለም መረጃ ለማግኘት እንኳን ፈቃደኛ ሆኖ አይሰጡም በቃ በስንት ጉድ ነው እኛ እያገኘን አፈላልገንም ከተለያየ እንትንም እናመጣው እና ምንድን ነው አሁን ቅድም ስትል እንደነበረው ይህ ዝም እንትን ማለት ነው እኛ ዝም ስንናገር ስለ አገው ድምፅ ስንሆን አምንን የተቀበልን አድርገው ይሰው እያስቡታል ይመስለኛል ለአንዳንድ ጊዜ ማለት ነው ይህ ደግሞ ትክክል አይደለም። በፍጹም ትክክል ሊሆን አይችልም እንደዚህ አይነት እንትን ከመጣ በቃ ራሳችሁ እንችላችሁ ከዛ እንትን በሉ እንደዚህ አይነት ኮተት ለቅማንትም አስፈላጊውም ስላልሆነ አስታውሳለሁ ከዚህ በፊትም ተናግር ያለው አገዴፓ የሚባል ፓርቲ መጥቶ በ207 ከዛ ለአርማጮም ጭልጋም የሆነ ምርጫ አሸንፎ በአዴን ምን አርጎ እንደጨፈጨፎ ማለት ነው ቅማንቱ ከዛ በኋላ ነው ለመከራ የመጣው ስለዚህ እነሰዎች ሊያስጠፉን እንደመጡ ራሱ እየተሰማኝ ነው ምንረዳው በዛ ልክ ነው እና እኔ ከዚህ በኋላ እኔ ያገው ሊቃን እራሳቸውን ቢችሉ የሆነ ተራ ቲክቶክ ላይ አምስት ሰው ምናምን አስቀምጠ እሳቢያቸውን ነው ቅድም ስናወራ ነው እኔ እንደውም የሆነ በቃ ብዙም ተከታይ ስለሌለው እንተው ምናምን ግን አለ ማን ነው የሚባለ ተሰማ የሚባለ የሆነ ሰው እያለና ተነስቶ ታነሷለ ብዬ አስባለው በቀጣዩ ጥያቄ የሆነ እንዳስፈላጊነቱ የሚለው አለ ቅማንትም እንዳስፈላጊነቱ ክልል ያነሳል እሱ ሊወስንልን ማለት ሊወስንልን እሱ ማለት ነው እሱ ከዛ የአገው ጋይ ነው ከሚባለው ጋር አንዱ ነው ተስማምቶ ሳይሰራ የኛ እንትን ሊወስን የሚፈልግ እንደዚህ አይነት ኮተት የሆነ ሰው አለ አንዳንዴ እድሜያቸው የሆነ እንትን ማይናቸው ማያስተምራቸው ትልልቅ ሰዎች አሉ እኔ የአገው ልሄቃ ነው የሚለ እኛ ህዝቡን እንወደዋለን ህዝቡ ህዝባችን ነው አለቀ ግን የሆነ እድሜያቸውን የማይመጥን ንግግር የሚናገሩ ብዙዎች አሉ እኛን የሚረግፉን በነገራችን ላይ ቅድም አንድ ነገር አንስተ ነበረ የጓንጉ ጦርነት ጊዜ ሰባት የአገው ልጆች ማለት ነው ተማረኩ በቅማት ገበሬ በገበሬ ጣት ብረት በያዘ ገበሬ ማለት ነው አማራ ነ ብሎ የመጣው ልዩ አይል እስከ መጨረሻው ነው አገውን ወደፊት አሰልፎ ሚሞተው ይሞታል የሚያዘው ይያዛል ሚገለውም ይገለናል ጨፍጭፎናል በነገራችን ስንት ህፃናት ተጨፍጭፈዋል ያን ዝም ያለው ምንድነው በቃ የስርዓቱ የባዕዴን ሰራዊት ነው የሚመጣው በባዕዴን ስም ነው በመንግስት ስም ነው እየተባለ ነው ዝም የተባለው ግን ቅድም እንደነበረው ይነገር ከተባለ በብዛት እየመጣ ሲጨፈጭፈን የነበረ እሱ ነው ይህ ግልጽ ነው እና እነዛ ሰባት ሰዎች አለኝ አለኝኔ መረጃው ራሱ ሙሉ ከአስፈላጊ ከሆነ ለልጆች ደህንነት አሁንም ድረስ ስለምናወራ ያሉበት ቦታም ጥሩ ስላልሆነ በወቅቱ የጦርነቱ ድባብ ምን አይነት እንትን መረጃም ወደ እኛ ሰው ሲሰጡ ስለነበረ አሾልከን አስወጥተናቸዋል ግማሾች ተማልከው በኃይለ ተይዘው ቢሆንም እነዚህ ሰዎች ማውጣቱ ለእነሱም ተገቢ እንዳልሆነ ስለምናምን ነው እንጂ አስፈላጊ ከሆነ እነሱ በዚህ ደረጃ የሚሄዱ ከሆነ ማውጣት ምንም ችግር የለው ምክንያቱም አንዳንዶች የዛኔ የቅማንት ገበሬ አውጥቶ ሰዷቸው ጠላት አጌነስቱ ነው የቆሙ ስላሉ አሁን የምናውቃቸው ሰዎች ስላሉ ማለት ነው እና እኔ በዚህ ደረጃ ነው እንትን ምለው እኔ አይዶን ነው ምን አይነት እንትን እንደሆነ በተለይ አሁን ይ ኩሽ ካም ከናን ምናምን ሴ የሚለው ነገር ፖለቲካ ከመጣ አሁን ይህ ሴ የሚለው አጌነስቱ ነው ይህን የዛጉን ስረው መንግስት እንዴት እንደጣለው ታቃለ ብዙ ጊዜ ስለምታወራበት ማለት ነው ከዛ አሁን ኩሽ የሚለው ሲመጣ ሴ የሚለው አጌነስቱ ነው ይመጣል በካውንተር አታክ ይመጣል ነገም ንትን ብሎ ይመጣላል ብሎ ይመጣላል ማን ዝም ብሎ የሚበላ ግን ይህ ትክክል አይደለም እንደ ሀገር እንደ ኢትዮጵያዊነት ያለውን ማንነት ይዞ ህዝቡ ባለበት ተከብሮ ይኑር ሁላችን የምንከበርበት ኢትዮጵያ ትመስረት ነው እንጀኛ ጥያቄ እንደዚህ አይነት አጥንት ቆጠራ ውስጥ ከገባማ ከባድ ነው የሚሆነው በጣም የብዙ ህዝብ ታሪክ ይፈርሳል ይፈርሳል በጣም የብዙ ህዝብ ታሪክ ይፈርሳል አሁን ደግሞ ቅማንት እንደ ድሮ ዝም ብሎ ማንም የሰጠውን ታሪክ ተቀብሎ መሄድ አይደለም ከዚህ በፊት እኮ የቅማንት ትግል ከየት ወደየት የሚል አንድ ዶክመንተሪ ላይ ቅማንት አገው እንደሆነ ተደርጎ ብዙ እንትኖች ተሰርቷል ግን አይደለም ይፈርሳል እኮ ያለ ምክንያቱም ከዚህ በፊት ቅማንት ላይ የደረሰው በደል እንደዛነኝ ብለ እንድታምንም ሊያደርግ ይችላል አሁን ሲገባን ሲገባን የአገው ሊቃ የሚባለው ራሱ ቅማንት አገው ነኝ እንዲል ወይም ደግሞ እንዲጠፋ ሲሰራ እንደነበር ነው የገባ በዚህ ደረጃ ቅማንትን አየነሱን መምጣት አይዶን ነው ምን እንደሆነ እንግዲህ ለወደፊቱ የምናየዋለን እስኪ ወደ አንድ ጥያቄ ላንሳልቀ ምናልባት አሁን ስናነሳው ከነበረው አንጻር እነዚህ የአገው ሊቃን የሚባሉት ፖለቲከኛው ፖለቲከኞች አሁን ከመንግስት ጋር ሁኖም ከባአዴን ጋር ሁኖም ውስጥ እንደምሽሎ ከለኩ እናቃለን እነዚህ ሰዎች ምንድን ነው እየሰሩት ያለው በቅማንት ላይ ምን ምን በደሎችን ነው እየሰሩ ያሉት የሚለውም ብታነሳው ደስ ይለኝ መቀጠል ይችላል መልካም እንግዲህ የአገው ቃን ከጥንት ጀምሮ መጠቀሚያ ናቸው በጣም አድር ለመንግስት አድርባይ ማለት ነው ለሰለሞን ስሮ መንግስት ዋና አድርባይ እኮ ነች ሊቃ ነው ማለት እንትና ለአከ ያደረገውን ባለፈው ኮቶ አይተናል ከትናንት ወደ የተነጋገርበት ምንድን ያደረገው ለአከ ተራራ ላይ ወጥቶ ይሄና ጥምቅ ያለው ውሃ እየረጨ እንደዛ አይደል ነው ያደረገው ተራራ ላይ የወጣ ተራራ ህዝቡ አልመጣም ማለትጠመቅም ሲል አጥምቅያቸዋለሁ ን በየድግናው ሂዶ ምን አረገ ቤተክርስቲያን እየዞረ ሰርቶ የድግናዎች ያጠፋ ምናምን እኮ ነው ከሀይለ ስላሴ ጋር ማለት ነው ጸረቅ ማንት የሆነ ነው ሀይለ ስላሴ ይህን ሲያደርግ የነበረ አገባር እን ለአከ ማርያም ከሰቆጣ የመጣ አ ይታወቃል እኮ ምንድነው እንደ የሚያደርጉት ባለስልጣኖቻቸው ወታደሮቻቸው ራሱ ቅባንትናይ ዘምቱ በጭካን ኢኮኖሚ ዋጉት እየመጡ አናቅም እንዲ አሁን ታደሰ ምንድነው እንዲ ያደረገው እሱ ሰቆጣ ተወልዶ ያደገ ነው ቅማንት የሚባል የለም ኦነግሽን የሚባል የለም ብሎ ምንድነው ያደረገው የዛ ጊዜ ታስታውሳለ ምንድ የተናገረው ቅማንት የሚባል የለም ይባላል እንዲ የቅማን ታጣቂ የሚባል ቢል እንኮ ምንም ችግር የለም ከጸጥታ ጉዳይ ቅማንት የሚባል የለም እኮ ነው ያለው ኦነግሽን ቅማንት የሚባል የለም ማለት ምን ማለት ስለዚህ ምንድን አሁን መሰረታዊ ነገሩ መሰረታዊ ነገሩ እነዚህ ተልኮ እየተቀበሉ ነው ሁሉጊዜ በመላላክ የሚመጡት እሱን ለማየት ነው ያ ግራ ገብ ፖለቲከኞች ምን እየሰሩ ነው በቅማንት ላይ የሚለውን ሞር ለማብራራት እንግዲህ ዛሬ ድረስ ቅማንት አገው ነው ይሏል ቅማንት ይሏል ቅድም ያነሳውን እንያውስ በተግባር አክቹዋሊ ይሄ ግለሰብ ሱዳን ነበረ በሆነ ጊዜ ሱዳን ነበረ በዛ ጊዜ ተኝቶ አይደለም ስለገውና ስለ ፖለቲካ ሊናገር ተኝቶ ሲያንቀላፋ የነበረ የቀደሙ የእኛን ጽሁፎች የቅማንትን ትግል እዛ ውስጥ እያነበበ ምናምን ተጎቶ በዛ መጥቶ ዛሬ ተገልብጦ ቅማንትን እያደረጋል እኛ ሰልጥነ ነው ማለት ነው በእኛ ጽሁፍ በእያ ምናምን ሰልጥ ነው ተመልሶ ቅማንት እንዳስፈላጊነት ይላል እንስማው እስ ምን እንደሚ እንስማው ጥያቄዎች አሉ የተለያዩ ብሔሮች ወሎ ለምሳሌ ክልል የመሆን ጥያቄ አለው አገው ክልል የመሆን ጥያቄ አለው ቅማንትም በወዲያ ቅማንት አገውም በወዲያ ክልል የመሆን ጥያቄ ያለው የራሱ በወዲያ በኩል እንዳአስፈላጊነቱ አሁንም ተመልከት እንግዲህ ጥያቄዎች አሁን እንግዲህ አገው ክልል ነጠይቃል አለ እንግዲህ ሁለት አንድ አረገው ሁለቱ እንግዲህ በአንድ ነው ክልል ነሚጠይቀው አገው ማለት ጎጃምና ወሎ ሆኖ አንድ ክልል ሊመሰረት ነው አስበው እዚህ ተፈናጥረ እዛ ኦኬ ያን የኢትዮጵያ መንግስት ይፈቅዳል እንደዚህ ክልል ራስ ራሱን ችሎ ክልል መሆን ይችላል እሱን ከጠየቀ እንደዛ አደረገ ከዛ በወዲያ በኩል አለ ቅማንት አለና አገው ቅማንት አለ ወዲያ ማለት ነው አስተካከለው ተሳስቶ ነው ዜና አሁን ምን አለ ክልል መሆን ይችላል አለ እንዳስፈላጊነቱ አለ ምንድነው እንደ አገው ክልል መሆን ይችላል ስላለ ሶስቱን አንድ አርገን ነው ክልል የምናደረገው የሚል ሳቤ ከዛ በኋላ እንዳስፈላጊነቱ አለ ካስፈለገ ብቻ ማለቱ ነው ይህ ሁሉ የሚሰጠን የሚቸረን ይሄ ነው ገልጡ ፖለቲከኛ ማለት በቃ ወጥቶ ቲክቶክ ላይ ስለለፈለፈ ፌስቡክ ላይ ምናምን ስለለፈለፈ በቃ ፖለቲካ ያወቀ ሁሉ ይመስለዋል ማለት በሚያሳዝን ሁኔታ ስለዚህ ዛሬ ድረስ ቅማንት ታገው ይላል ይወጣ ማለት ነው እነ ይሄ ሸንጎ የሚባለው ልበስውር በሙሉ ቅማንት ታገው እያለን የሚሄደው በየመስሪያ ቤቱ ቀድሞ ሄዶ ቅማንት የቅማንት ኮሚቴ የቅማንት የሆነ የቅማንት ፓርቲ ወይ ሳምበሪ ኤልስ የሆነ ነገር ሂዶ ሲሄድ እሱ ቀድሞ እንትን ያደረግልል ወይ ደግሞ በሆነ አጋጣሚ መረጃ ህዝ ይፈልግና ምን እንደሚሰሩ እሱን ሂዶ ራሱ ቀድሞ ሰርቶት ታገኛለ ደብዳቤ መጽሐፍ ከሆነ እሱ ቀድሞ ደብዳቤ ጽፎ ታገኛለ በጉዳዩ ማለት ነው እነዚህ በማየቱ ሚኒስትር ባለመጣ ማለት ነው እንደዚህ እያደረገ ኢቨን የቅማንት ኮሚቴ እንዳይፈታ ትልቅ ስራ እየሰራ ያለ ነው ይሄ እንዲህ እያደረጉ እያደናቆሩ ይሄዳሉ ማለት ነው ቅማንትን ለማስቀረት አገው ለማስባል ማለት ነው የተወረወረላቸውን ቆራጣ ቆራጣ ሳንቲም ተሸክመው ማለት ነው በብር ሽጠውንኛን ማለት ነው እና በማይረባ ፍላጎት በድንቁርና ፖለቲካ እንዲያደረጉ ነው ማለት ነው ስለዚህ ቀጥለዋል ዛሬ ማለት ነው ሌላው የቅማንት እጣፋንታ አገውነት ነው ማለት ነው ምን ማለት ነው አሁን ሲናገርት እንደሰማው እንዳስፈላጊነቱ አለ እጣፈንታው አገውነት ነው ቅማንትን ቢ ካለ እንዳስፈላጊነቱ ከፈቀድለት ደግሞ እንመተዋለን አለ በቃ እንደዛ ነው እኔ በአንድ ወቅት ይህንን ጉዳይ አንስተት ስንወያይ ከፌ የተናገረው ነገር አስታውሳለሁ ዛሬ ላይ ከአማራ ጭቆና ነፃ ልንወጣ ብለን እየታገል ከአምሳ ዓመት በኋላ ደግሞ ከአገው ጭቆና ነፃ ልንወጣ ብለው ልጆቻችን መሞት የለባቸውም ብሎ ተናግሯል ትክክል ዛሬ ላይ አገው ነኝ ብሎ የሚገባ ቀማንት ካለ ነገ ሀያ ዓመት ሰላ ዓመት በኋላ ጨፈለቀኝ ብሎ ር እያለን ይመጣ ልክ እንደ ወልቃይቱ ማለት ነው ወልቃይት ወደ ትግራይ ሲከለል ጸጥ ብሎ ነበር ምንም አላለም በኋላ ሁኔታውን ሳይ ምንሆነ መከራ ሲመጣ ምን በቃ የማይፈልገውን ሁሉ ማለት ነው ወልቃይትነት እንትቶ አማራን የምለ ሁሉ እየእንትን አለ መከራ ውስጥ ገባ ይሄው እንደምትመለከተው ዛሬ አገሪቱን ራሱ አፈረሱ ማለት አፈረሱ ሀገሪቱን ሁሉ ማለት በተመሳሳይ ዝም ብለን ከቀጠል ይሄ ነገር ይቅማንት ላይ ይፈጸማል ማለት ነው እንደዚህ አይነት ይህንን የአገውነት ተሸከመ ከሄድግ የአገው ፅንፈኛ ልሄ ቅምና የምትለው ይጫወትባል ተላላኪነቱን አንተ ላይ ይፈጽምባል እዛ በኋላ መከራ ስታይ ምን ታደረጋለ የአገው ል የሚጠቅም በሆነ ቢሆን ማለት ነው የአገውን ህዝብ ከመሰደድ ከልመና ከእርዳታ ጠባቂነት ከመከራ ያድነው ነበር ከረሃብ ያድነው ነበር ይህን አያደርግም ወስዶ እንደዛ ነው የሚያደረገ እየመጣ እንዲያውም ቅማን ጥሩ ሪሶርስ አለው ቡጥቡጥ አርጎ ይበልሃል ባደሆን ትቀራት አለ ለመኝ ትሆናለ አኮፋረ የዘ የዞርክ ማለት ነው ይሄን ለማድረግ እኮ ነው የሚጥሩት እስኪ የአገውን ህዝብ ቀይረው የተሻለ ነገር አድርገው ያሳዩን በጭራሮ ትምህርት ቤት መከራውን እያየ ይህን ለምን አይሰሩም ለምን እንትን ፕሮጀክቶቹ እየነደፉ አለም አቀፍ ተቋማት ጋር ከሌላም እየተጻጻፉ ትልልቅ ፕሮጀክቶችን ለምን አመጡ ብር እያዋጣ ያገው የትኛውም ዲያስፖራ ለፓርኖ እየሰጠ ነው ወገኑ የሚያስጨፈጭፈው እናውቃለን እኮ ለምን ትምህርት ቤት አይሰራላቸውም ለልጆቹ ይህን ለራሱ ህዝብ ደንታ የለለው ልሂድ ለቅማንት ደንታ ይኖራ ብሎ የሚያስብ ካለ ስቲፒድ ነው ብዬ ትክክል አይደለም ይሄ መሳከል ሌላው ይሄን አሁን እንዳየ ነው ይሄ ሰው እንደተናገረው ማለት ነው ቅድም ሜንሽን እንደተናገረው ምን አለ እንዳስፈላጊነቱ ይልል እንዳስፈላጊነቱ እችን ቃል ማስመር አለበት ብዙ ሰው ማለት ነው እንዳስፈላጊነቱ እኛንን ምንወስንል ማለት ነው ስለዚህ ቅማንት ራሴን በራሴ ይወስናለሁ ብሎ የጠየቀው ጥያቄ ገደል ገባ ማለት ነው ራሴን በራሴ ላስተዳድር ነው የጠየቀው ጥያቄ አገው ሊያስተዳድር ነው ማለት ነው ይሄ ሀይሉ ተሰማ የሚባል ሰውዬ መጥቶ ሊያስተዳድር ነው ማለት በዚህ በድንቁርናው ሊያስተዳድር ይፈልጋል በቃ አላምረብዳ የሚባል በቃ

የቅማንት እንት እውቅና ይሰጠን አስተዳደር ይመሰረ ሲባል ቅማንት የሚባል የለም አሉ ቆይተው ጥናት ሲደረግ ቅማንት የለም ያለ የለም ግን ቋንቋችሁ ስለጠፋ ባህላችሁ ስለደከመ እሱን አጠናክረን እኛ ራሳችን ካልቲቤት አድርገን ነው ምንፈቅድላቸዋለ ይሲ እንዳስፈላጊነቱ ማለት ይሄ ነው ምንድ ነው ልዩነቱ አሁን ሰውዬ ከተናገረው ነገዱ ምናምን በዛ ጊዜ የተናገሩት ማለት ነው ነው ዲረን ል እነዚህ ናቸው እንግዲህ የቅማንትነትን ለመጨፍለቅ የሚታገሉት ማለት ነው የቅማንት ኮሚቴ እንዳይፈታ የሚሰሩት እነዚህ ናቸው ቅማንት ኮሚቴም እንዳይፈታ በራሱ የሚያቋሙ ነገሮች በሙሉ እንዲጠፉ የራሱ የሆነ ሰራዊት እንዳይኖረው የራሱ የሆነ ፓርቲ እንዳይኖረው በጣም የተለያዩ እንትኖች ሴራዎችን እየጎነጎኑ ችግር የሚፈጥሩት ማለት ነው በግልጽም በስውርም ማለት የሚሰሩት እነዚህ ናቸው ሸንጎ በኩል ተኮልኩሎ ማለት በዲያስፖራ ላይ ተቀምጠው የሚሰሩት ይሄ ነው ወጥተው ከቅማንት ጋር ፊት ለፊት አገው ቅማንት ነው የሚለውን ውይይት አድርገ አያውቁም ጋብዘውንም አያውቅም በንጋብዛቸውም አይመጡም መጥተው ማያውቁ ግን ቅማንትን ለማጥፋት ይሰራሉ ማለት ኦኬ መልካም እንግዲህ በነገራችን ላይ በጣም የሆነ የሚያሳዝን በተለይ ዋገምራ የዋገምራ ገው ያለበትን ሁኔታ ስታነሳ እነዚህ ሰዎች እውነት ለህዝባቸው ነው እንደሚታገሉ ትላለን አሁን በዚህ በሳላ ሰየምት አካባቢ ያለው ድርቅ ያን ምስጂን ህዝብ እንዴት አድርጎ አቆራምዶት ከብቱን እንዴት አድርጎ በጥንቱ አቁሙት እንዳለ ስንቱ እያለቀ እንዳለ ያንን ዙሮ ማየት አይፈልጉም ቀማንትን ለማጥፋት ግን ኢንቨስት ያደርጋሉ በነገራችን ላይ ለዛ ግን ለዛ ህዝብ ግን አንዲት ኩንታል ጥሬ ራሱ ገስቶ አይሰጡ አንድ አባት አለው እዛ የዋጌ ምራ ሀገረ ስብከት ሊቀጳጳስ እሳቸው በተደጋጋሚ በቃ ከምንም ከምንም እየሰበሰቡ የተወሰነ ይሰጣሉ እነዚህ ግን ቢሞቱ ሸንጎ አንድ ቀን ማለት ነው አንድ ቀን እኔ ለዛ ህዝብ እርዳታ ሲያደረጋቸው አለቀ ያለው ዲያስፖራ የሚባለው ውጭ የሚኖረውም ራሱ ለዛ ህዝብ አንድ ነገር ሲያደረገ ይሄ አሁን ራሱ የሚናገረው ሰውዬ ሀይሉ ተሰማ የሚባለው ሰውዬ እሱ ራሱ እንደዚህ ያደርግም ግን እንዳስፈላጊነቱ ይላል መብት እንዲሰጥህና ሊነፍግህ ማለት ነው ከሰጠው ትቀበላለ ካልሰጠው አልፈ ትቀመጣለ ሀገው ማለት ነው በሌላ አባባል ደግሞ ሶስቱን አንድ ላይ ክልል እናደረጓለን ማለት ነው ይህ ደግሞ በሌላ መንገድ ይህ የአማራ ሊቅ የሚያወራው ቅማንቱን በቋራ በኩል በጃዊ እስከ ጎጃም ማገው አገናይተ ይህኛውን በበለሳ በኩል እስከ ዋገምር አገናይተ ሶስቱን አንድ ላይ ክልል ሊያረጉ ነው የሚሰሩት ተብሎ ቅማንት እንደተጨፈጨፈው ያንን ኮነው እየተናገር ያለው በነገራችን ላይ እንደዛ ነው እያለ ያለው ማነው ኢዴን ነው ዲኢዴን የሚባለው ወደ በአዴን የተቀየረው እነ ካሳተ የነበሩበት ፓርቲ ለበአዴን እንትኑን አሳልፎ ሰጥቶ የአገውን ህዝብ መከራ የከተተው ይህ ቡድን ነው በነገራችን አንድም ለራሱ ህዝብ እንትን አይልም ግን አዲስ አበባ ዩኒቨርስቲ ያደረጋል ምናምን የራሱን ቢዝነስ ያርወርበት ያነ ህዝብ ግን አሁንም ከውትድርን አልወጥ ዛሬም የአማራ ሊቃን ወታደር ነው ትላንትም የእነሱ ወታደር ነበረ ጥለው ጠፉ ማለት ነው ዛሬም መከራ ውስጥ ነው ያለው ጎጃም ላይ ያሁን አገው የተጨፈጨፈው የአማራ ፋን ነው የሚባል ስንቱን ነው ስንቱን ቤት ነው ያወደሙ ስንቱን ህዛምትና ንብረት ነው ያወደሙ ስንቱን ነው ያጠፋው ስለዛ አይናገሩም በነገራችን ላይ የረሳውት ነገር ማለት ነው ያገው ልህግ ከሚጨፈጨፈው የራሱ ወገን ይልቅ ቀማንት ቀማንት ነው የሚለው ሀሳብ ያሳስበዋል በቃ አሁን ጎጃም ላይ ያለው ገብ የተጨፈጨፈው የጎጃም ላይ ያለው አገው ተላላኪ የሆነ ካድር ያለ ይህ የጎጃም የአዊ ዞን ብልጽግና ማለት ነው በአዴን የሚፈልገውን መሪ ያስቀምጣል እንደፈለገ ጨፈጭፎ ላይ ሰው ይታገታል ያለ ማስለቀቅ ሲሄድ ይገደላል ገንዘብ ልክ እኛ ላይ የሚደረገው እዛ ላይ እየተደረገ ነው ያለው አሁን ግን ያነ ምንም የሚያሳስባቸው ያነ የሚሆነው እየጠፋ ህዝቡ እየጠፋ ያለው ህዝብ ሳይሆን የሚያሳስባቸው ቀማንት ቀማንት ነው የሚያሳስባቸው ያገው የቀማንትነት ቀማንትን አገው ማድረግ ነው የሚያሳስባቸው እኔ ለምን እንደሆነ አይገባኝም በቃ ምክን እስቀጠለ ችግራቸው ምንድን ነው ከሚለው ጋር ስለሚያዝ እንደዚህ የሆነበት ምክንያት ምንድን ነው ከራሳቸው ህዝብ መጥፋት በላይ የቀማን ጥቀማንትነት የሚያሳስባቸው ምንድን ነው የሚለውን መሰረታዊ ችግራቸው ምንድን ነው የሚለውን አያይዘ እንድታነሳው ስለፈለግኩ ነው መቀጠል ይችላል መልካም እንግዲህ የአገው ፖለቲከኞች መሰረታዊ ችግራቸው ምንድን ነው የሚለውን ለመመለስ አንደኛ የአገው ፖለቲከኞች ተለጣፊዎች ናቸው በራሳቸው መቆም አይችሉም በራሳቸው መቆም አይችሉም አይተ ከሆነ ራሳቸው በራሳቸው ህዝባቸውን አደራጅተው ከሚመጣባቸው ህንት ህዝቡ ከሚደርስበት ጭፍጨፋ ከመከላከል ይልቅ ምንድን ነው ከመከላከያ ጋር ሄደ መጠጋት መከላከያ ሰራ አሁን እንዲሁም እየመለመኑ አደለ እንደ ወታደር እየመለመኑ ወደ መከላከያ ማለት ነው እየላኩ ማለት ነው ኦኬ ወጣቱ ከሄደ መብቱ ነው ያሱን እንትን ግን በቃ ዋናው መዳኛችን በዛ በኩል ነው ይላል ራሱ ተደራጅቶ መዋጋት አይችልም ራሱ መከላከል አይችልም ጸንቶ ማለት ነው መሰረት የለውም ጥገኛ ነው መሰረታዊ ነገሩ ይሄ ከተለጣፊነት አይወጣም የትም ቦታ ብትሄድ የሆነ ቦታ ሄዶ ከትግራይ ፖለቲካ ሲለጠፍ ታገኘዋለ የሆነ ፖለቲካ ሄዶ ከኦሮሞ ፖለቲካ ሲለጠፍ ታገኘዋለ የሆነ ቦታ ሄዶ ከአማራ ፖለቲካ ሲለጠፍ ታገኘዋለ ኢትሪፔንድስ ኦን ደ ኮንዲሽን ሲትዌሽናል ነው እንደሆነው የሄደ ነው የሚለጠፈው ስለዚህ ተላላኪ ነው ለማንም ነው የሚላላከው ያገው ፖለቲከኛ በራሱ መቆም አይችልም በራሱ የቆመ ሁሉ ያሳስበዋል ለዛ አይዘር ከእኔ በታች ነው ካለ እሱን ለማጥፋት ይላል ልክ ቅባንትን እንደሚያደረገው ማለት ነው እኛ በራሳችን ስለቆም ለማጥፋት አይደል ወይ ደግሞ ከሌሎች ሂዶ ይጠጋል ማለት እኛ ለማጥፋትም ጥገኛ ነው የሚሆነው ስለዚህ የአገው ፖለቲከኞች መሰረታዊ ችግራቸው ትንቅ እንበላቸው ትንሽም ማለት ነው ጥገኞች ናቸው እነ እነካሳ ብርሃን እነ ካሳ ተክለ ብርሃንን ማምጣቸው ሌሎችን ማምጣቸው ያ ዛ ካልስ ሲያጥብ ለነበረው ለባዕዴን ማለት ነው ከኢሂዴን ወደ በአዴነት ተቀይሮ አገው ድምጥ ማጥ ሲጠፋ ያን ያጨብጭበ ሺ ብሎ እዛ ከርሱን ሲያሳደድ የነበረው ማለት ይሄ ሁሉ ተለጣፊ ነው ካልሳጣቢ ማለት ምንም የምታደረገው ነገር የለውም ማለት የመጀመሪያው ችግራቸው ተለጣፊ ጥገኞች ናቸው ፓራሲቲክ ነው የአገው ፖለቲከኞች ማለት እንትናቸው ዋና ማለት እኔ አንዳንዱ ተደብቆ ራሱ ፊት ለፊት ወጥቶ እኔ ነ ብሎ አይከራከርም ተደብቆ ይጽፍልል ፕሮፌሰር ነኝ ምናምን ብሎ ከኋላ እየጻፈ በሌላ በኩል በስጉር ምናም ይለቅልል እንጂ ወጥቶ አይከራከረም ራሱ በጣም ፈሪ ማለት ለምን ተለጣፊ ነው እግር የለውም መቆሚ የለውም ሽምድምድ ነው የአገው ፖለቲካ በራሱ ቁሞ በራሱ የራሱን ፖለቲካ የፖለቲካ ኢዲዮሎጂ ሌላው እንዲረዳው ማድረግ አይችልም አንድ ሁለተኛ ሁለተኛው ነገር ለራሱ ህዝብና መብት አይታገልም ለራሱ ህዝብና መብት አይታገልም ቅድም እንዳልከው ማለት አገው ዛ መከራውን እያየ በራብ እየተደቆሰ በድርቅ መከራውን ፍዳውን እየቆጠረ በፋኖ ጥቃት ንብረቱም እየወደመ የኛ ነው የሚያሳስበው አይ ቅማንት ነው የሚያሳስበው ምክንያቱም ለሱ ሆት ኬክ አለ እዛ ቅማንት የሚለው ስልጣን ላይ ሊያመጣው የሚችል በቃ በዛ በኩል አርጌ ነው ስልጣን ላይ የምንጠለጠለው ብሎ ያስባል ይሄ ፍጹም ፍጹም ንናቸው ለራሳቸው እንደማያስቡ ምንም አይደለም ለህዝባቸው ለራሳቸው ራሱ ለክብራቸው እንደማያስቡ ያሳያል ማለት ነው ስለዚህ ለህዝቡ አይደለም ምንድነው የራሱ እያረረበት የሰው ማማሰለው ነው በቃ ያማስላል ይዶ የዛ ለትግራይ ልሂቃና ያማስላል ለአማራ ልሂቃና ያማስላል በሆነ ዛብደኦህዴድ ዶ ያማስላል በቃ ይሄን ነው የሚሰራው ሌላ ስራ የለውም ምንም ምንትን የለውም ተግባሩ ሁሉ ማለት ነው የሚሰራው ይ ነው የራሷ ሲያረባት የሰው ታማስላለች ሶስተኛው ሶስተኛው ተላላኪ ነው ተላላኪ ነው ቅድም እንዳነሳት ለበአዴንም ለህዋሃትም ለኦህዴድም ተላላኪ ነው ሲላላክ ነው የቆየው ጊዜ ሲጥለው ህወሃትን ጊዜ ሲጥለው ህወሃትን ይጨፈጭፋል ከዚህ ጋር ይጠጋል ህወሀት ጊዜ ሲኖረው ከህወሀት ጋር ሲል ነበረ አሁን ወደ ኦህዴድ ይመጣል ደግሞ ባለተሪያ ነው ብሎ ሲያስብ ማለት ነው አሁን የአማራን ምናምን ይሰድ እዛ ማለት ስለ አማራም ወጥ የሆነ አቋሙን አይነግርም አማራን ሲሳደብ ታገኘዋለ ይሄ ሰው እያይተው ከሆነ ሀያ አራት ሰዓት ቲዮኒፎር ሰን አማራን ሲሳደብ ሲያዋርድ ነው የምታገኘ ሌላ ምንም የለውም ስድብ ብቻ ማለት ነው ወይ እንትን እንትን የለም ማሳያ ምናምን አያመጣልም አያመጣለም ይሄን ይሄ ብሎ በማስረጃ ምጡት ሀሳብ የሚያቀርብልን ስድብ በቃ ቱቱቱቱቱቱ በቃ ያ እንግዲህ እውቀት ነው ማለት ነው የቲክቶክ እውቀት እችናት የቲክቶክ እንትን ፖለቲካ ማለት እንደዚህ ነው የሚያረጉት እንጂ በትክክል አማራውን ለይተው ህዝቡን ከአማራ ልሂቃን ለይተው ምን እንደሆነ ለማሳየት አይሞክሩም ኢቭን ለአማራ ህዝብ መብት መታገል እንዳለባቸው ራሱ አይረዱም አይረዱም የተዳናቆረ ግንዛቤ ፖለቲካ ያልኩት ለዛ ነው ፖለቲካቸው ደንቆሮ ነው ፖለቲካቸው አይገባቸውም ምክንያቱም ተላላኪና ና ተላላኪ ምን እውቀት አለው በተደናቋረ ፖለቲካ የሚሰጡትን እየተሸከመ የሚሄደው ወይም እንትኑ አየሩ ንፋሱ ሲቀየር ወደ ንፋሱ ይዞረን ማለት ነው ልክ እንደ መርከብ ጀልባ ማለት ነው ንፋስ አቅጣጫ ብቻ ጠብቆ እንደሚሄደው እንደዛ ነው የአገው ልሂጣን ከዚህ ያለፈ ሌላ ነገር የላቸውም ማለት ሌላው የአገው ልሂጣን በራሱ የሚቆምበት ስለሌለው በራሱ የሚቆምበት ስለሌለው ጨፍላቂ ነው በተመሳሳይ ልክ እንዳማራ አማራ ማለት እንዴት ሆኖ መሰረት መስርቶ የሆነ ነገር እንደመጣ በራሱ የሚቆምበት ኮር አይደንቲቲ ስለሌለው ምን እንደሚያደረግ ማለት ኮር አይደንቲቲ ያላቸውን ህዝቦች ማጥፋት በነሱ መቃብር ላይ ቁመ የራስን ልውና መገንባት ነው የአማራ ልሂቃን ዘ ለአገ ለአገው ልሂቃን ይሄ ይሰራል ለአገው ለአገው ፖለቲከኞች ማለት ይሄን ነው ምንም እንትን የላቸውም ሰው ጨፍላቂ ናቸው ሌላ ምንም የላቸውም ይሄ ደግሞ የሚመነጨው በራሱ መተማመን የሚባል ነገር ስለሌለው ማለት ነው ስለዚህ እሱ በራስ መተማመን የሚኖረው ከሱ የተሻለን እውቀት ከሱ የተሻለ ሴት ያለውን ህዝብ በማጥፋት ነው ማለት ነው ወረሃ ስለሆነ ሽባ ስለሆነ መቆም አይችልም ያገው ሊቀን ፖለቲካ ማለት ነው በጣም በሚያሳዝን ሁኔታ ማለት ነው ቅድም አንድ ነገር አንስተናል ለምንድነው ጥማንት ከ1977 ዓ የተቆጠረን በበአዋጅ 84 በአዋጅ ቁጥር 84 ሲሰረዝ አገዎች ለምን ዝም አሉ ብለናል ዝም ከማለት በላይ የዳንጉርን ቅማንት ያጠፋው ማን ነው እንዲ የዳንጉር ቅማንት እኳ ገቡ ነው ብሎ ያገው ባህል ነው እያሉ እኳ አሳይተውታል በአማራ ቴሌቪዥን እንዴ ከዚህ በፊት በተደጋጋሚ ቪዲዮዎችን አሳይተናቸዋል ምንድን ያረጉት ያገውን እንትን የዳንጉር እንዳይወጣ እንዳይወጣኮ ነው ያን ያወጡ ሰዎች ራሱ አሁን ዳንጉር ምናምን ችን ችን የጻፍ ክትክክል አለም ተብሎ የሚሳደር ሰው የለም እንዲ ያገው ውስጥ ዛሬ ራሱ ይህንን የተናገረ ማለት ነው እ እኛ ሱ ስለተነገረን አለም ከዚህ በፊት እናውቃለን የዛሬ አምስት ዓመት ስድስት ዓመት ጀምሮ እናውቃለን በደንብ አርገ እንደምናውቀው ይህንን በተመለከተ ማለት በደንብ አርገ እናውቃለን ግን የዳንጉርን ቅማንቶች አፍኖ ነገ አገው ቅማንት ቢሆን ምንድን የሚያደረገው አሁን እንትን የሌላው ቅማንት አገውኔ ብሎ ቢመጣ ምንድን ነው የሚያደረግ አገውነ ይልል ከዛ በኋላ አትወድ በግድ አገውኛ ትማራለ ቅማንተኛ አንጥለ እና አገው ትሆናለ ማለት ነው ምንድን ነው ልዩነቱ አግማዳ ቀልቀሎ ቀልቀሎ ስልንቻ የሚባለው ይሄ ነው አማራ ሆንክ አገው ሆንክ ሌላም ሆንክ ምንድን ነው ልዩነቱ ሁሉም መጥፋት ነው ማጥፊያ ነው ስለዚህ ዋና ጨፍላቂነት ነው ማለት ነው ይህንን ማየት ትችላለ ሌላውን የቅማንት ለመጨፍለቅ እየተሯሯጡ ያሉበት አሁን ማለት እንዳስፈላጊነቱ ያለበትን ስም ጨፍላቂ ስለሆኑ ነው እሳቢያቸው ጨፍላቂ ነው ጨፍላቂነታቸው የሚመነጨው በአዶ ስለሆኑ የራስ መተማመን ስለሌላቸው ሌላው ነጥብ እዚ ምክንያቱ መሰረታዊ ችግራቸው ሌላው እሳቤው ምቀኝነት ላይ የተመሰረተ ነው ምቀኝና ምቀኛ ነው በቃ ለምን ሌሎች ቆማሉ እንጂ ለምን እኔ የራሴን ች የሚል የለውም ይሄን ማየት ትችላለ በቅማንት ላይ አሁን ጥያቄ ጠይቆ ክልልነቱ ሳይመሰረት መከራውን እያየ ቅማንት አገው ነው የሚል ኮተት ጨምሮ እንትን ድንጋይ ጨመረብ ማለት ነው አንተ ያለህን ሸክም ትጥቅህን ታጥቀህ እየተሯረክ በኋላ መጥቶ ድንጋይ ያሸክምላል ማለት ብድንጋይ ይጨምርላል እንቅፋት ያኖርላል ምቀኛ ስራው ምቀኛ ነው ምንድን አሁን ታደሰ የሚባል ጀኔራል ምን ማለት ነው ግን የነበረበት ጠማንትነኝ የሚባል ነገር የለም ያለው ምን ማለት ነው ምቀኝነት እኮ ነው ሌላ ምን እንዴ ህዝብ ነባር ህዝብ ነው ትክክል አደለም ጠቅላይ ሚኒስትር የቅማንተን ህዝብ ጥያቄ መልሱት በአግባቡ እንዲህ ህዝብ መጨፍጨፍ የለበትም ማለት ነው ያለበት መከላከያውን አዘጋጅቶ በሞርተር ከተማ ማውደም መከላከያውን አዘጋጅቶ የመተማን ህዝቦች አፈናቅሎ ወደ ሱዳን መለክ ነው ይህን ያደርጉ ምቀኛ የሆነ ነው ተግባሩ ሁሉ አመጣጡ ማለት ነው ከዚህ የንትናን የሊቀ ካህናት ብርሌ የሚባለን ለአዛ ሹምጌ የነበረው ማርያም ትመስለኝ ቤተክርስቲያን እርግጠኛ ባልሆንም እዛ የነበረው ደጃች ቢተዋን እንዴት አድርጎ ነው ከሶ ሁለት ጊዜ እስከ አዲስ አበባ በእግሩ ሂዶ ከሶ የቁም ስር ያስደረገው ይሄ እንዴ ያሳሰረው ይሄ እንዴ ቅማንቶች በጀግንነት በኋላ ሌላውን የሚኒሊክን አበጋዝ እሱን አስራው እንዳስፈትቱ ማለት ቢያስፈትትም ማለት ምንድን ያደረጉት ምቀኛ ነው ያንትኑ ማለት የላከ ማርያም ምንንትን አምጣው ላከ ማርያም ምቀኛ እኮ ነው የቅማንት የነበረን ጥንታዊ ነገር ይዞ የቀጠለን ሴቱን ለማውደም የሰራውን ስራ አስበው ፀበል ሱ ረጭቶ ማለት ነው ተራራ ላይ ወጥቶ ረጭቶ በቃ ከዚህ በኋላ ያላችሁ ሴቶች ወለተ ማርያም ወንዱ ገብረ ማርያም ብለናቸዋል እያለ ማለት ነው እንዲዚህ ያደረግ የነበረ እኮ ነው የድግናቾችን ስራ የሰራ ጥማንተኛ እንዳትናገሩ ከተናገራችሁ አውግዣችሁ አለው ብሎ እንትን ያደረገ የኃይለስላሴን ፖሊሲ የፈጸመ ያረለ እንዴ ምቀኝነት እኮ ነው ለምን ቁጭ አይልም እዛ አገው አገውነቱን እንትን የአገው ፖለቲከኞች እና ልሂቃን ምቀኞች ናቸው ተግባራቸው ማለት ሁሉን ላያጠቃልል ይችላል ማጆሪቲው ግን ምቀኛ ነው ኤነኛ ሰው አይተን አናቅም ይህንን ገብቶ ከቅማንትን እንደ ቅማንትነቱ ሪስፔክት አድርጎ እንዲታገል ቅማንት በጎኑ ሆኖ የሚያገዘውን ማገዝ የሚፈልግ የለም እናንተ ድምጥ ማጣቸው ጠፍታቸው እኛን መሆን አለባቸው የሚል ነው ማለት ነው ሳቢው ምቀኝነት ነው ይህንን ማየት አይ አይሰራም ስትሰራ ከኋላ ሆኖ ይጎትታል በቃ ይጎትታል ስትጓዝ ትልልቅ ሸክም ያሸክማል እንቅፋት ያኖርባል ራሱን ከማሳደግ ይልቅ ሌሎችን በማጥፋት ይረካል በቃ የገው ልሂቅ ይሄ ነው ሌላ ስራ የለው በመሳደብ በምን ይሄን ሌላው እንደዛ በማድረግ ነው የሚረካው እውነቱ መነገር አለበት እስከ መቼ ዝም ብለን ዝም ብለን ልንሄድ አለበት አፍረጥረታን እንነግረዋለን ስለዚህ ከዚህ ብደቱ ካልተመለሰ ሊድን አይችልም ሌላው ነጥብ የትግል መርህ የለውም ያገው ልህ የትግል መርህ የለውም መርህ አልባ ነው መርህ አልባ ደግሞ እንደሌለው ባቡር ማለት ነው ባገኘው የሚጎተት ማለት ነው ለዛ ነው ከፓወር አላቸው ከሚሉ ልህቃን ጋር እየሄደ እየተጠጋ የሴራ ፖለቲካ የሚሰራው ማለት ነው ፖለቲካ ለአማራ ብልጽግና ጽንፈኞች ዛሬ እየተከታተለ የቅማንት ሴቶችን ማውደም የቅማንት ድርጅቶችን ማውደም ቅማንትነትን ማጥፋት የሚሰራው ምን እያደረገ ነው እንዴ ሰራዊት ለመበተን የሰራው ስራ ቀላል ነው እንዴ ኮሚቴ ለመበተን የሰራው ስራ ቀላል ነው እንዴ እስከ አይከን እስከ ጭልጋ እየመጣ ማለት ምንድ ያደረገው ይህንን ማናቅ ይመስሏል እንዴ ስለዚህ ምጠኛ የሆነ በራሱ ያልቆመ ነው ሰው መርህ የለውም ሌሎች ሲታገሉ ከተኛበት ይባንንና ይደነበራል የራሱን እኮ አያስብም ሌሎች ስታገሉ ሲያይ ማለት ጥናት ቅድም ካልኩት ጋር ሚዝ ነው ምርሃል መደናበር መደናበር መጎተት ሌላ ነገር የላቸውም ይህን ማየት ነው ሌላው የራሱ ሲያርበት የሰው ከማማሰል ውስጥ የሚያሳድግበት መርህ የለውም የት አለ መርሁ ተመርቶ ለመሆኑ አገውኛ የስራ ቋንቋ አርገውታል ናቸው የለም እኮ ውሸት እኮ ነው ምንም የለም የትም ቦታ እን መማሪያ እ በደንብ የተደራጀ የአገውኛ መማሪያ የላቸው ያን መስራት አይችልም ባለው አስተዳደር ሆኖ ማለት ነው ዝም ብሎ መፎቅ አፎቅ ካልሆነ በስተቀር ምን አለው ምንም የለውም ስለዚህ መርህ የለውም ሌላው ከዚጋ በተያዘ መርሁ ድንቁርና ነው ያገብሊ ድንቁርና ምን ማለት ነው በመረጃ ላይ የተመሰረተ እውቀት ከማቅረብ ይልቅ በስሜት ብቻ ይነዳል ቅድም እንደነገርኩ ዝም ብለ ማውራት መሳደብ ምናምን ካልሆነ በስተቀር መሬት ላይ ያሉ ታሪካዊ ፋክቶችን መረጃዎችን አቅርበ አይከራከረም በትክክል ማለት ነው ከሌሎችም ህዝቦች ያንም ይህን አምጥቶ ውይይት ምናምን እንኳን ማድረግ አይፈልግም አይፈልግም ፈሪ ነው ስለዚህ ሁል ጊዜም በድንቁርና ነው የሚመራው ሌላ ነገር የለውም ሌላው በእውቀት ላይ የተመሰረተ ተግባርም የለው የሚተገብረው ተግባር በምጠኝነት በኮኖስ ቫይረስ እንጂ በእውቀት ላይ የተመሰረተ አይደለም። ጥማንትን አገው ስትለው በምን እውቀት ላይ ነው ብለ ብጠይቀው አንድም የለም አገው አባት ነው ሲል በምን እውቀት ነው ጋየት ነው የመጣ አገው ስትለው አወቀልህም ምንም ነገር የለውም የሚያደርገው ነገር በድንቁርና የተመሰረተ እንጂ በእውቀት ላይ የተመሰረተ አይደለም። ሌላው ፊት ለፊት ወጥቶ አይከራከርም አያሳምንም አያምንም ከበስተጀርባ አለቆቹ የሚሰጡትን ወይም የተላላኪ መንፈሱ የሚነግረውን ብቻ ነው የሚሰራው ሌላው ተደብቆ መጎትጎት ብቻ ሌላ ስራ አይሰራም ተደብቆ ማለት ቅድም አንስቸዋለ ሌላ ነገር የለውም ይሄ ድንቁርና ነው ሌላ ምንም እንትን አይመጣም ወተ ነው መጋፈጥ ያለብን ከቀደምት አገው አባቶች የሰጠውን ነገር በሙሉ አጥፍቶ ጌቶቹ የሚሰጡትን ነው ተቀብለ የሚሄደው ማለት ጌቶቹ ስለዚህ ጌቶች ከጎተተ አንተ ደንቆረው ነው ልክ እንደ አህያ ተጎተትክ ማለት አህያ በነዱት ነው የሚነደው ሴምቲንግ ደንቆሮ የሆነ ፖለቲከኛ በሌላው የተሻለ ፖለቲካ ብሎ በተጠጋው ነው የሚመራው የራሱ ፖለቲካ ያለው መቆሚያ ያለው ማለት ነው በጠቅላላው ትልቅ መሰረታዊ ችግራቸው የአገው ልሂቃንና ፖለቲከኞች ይሄ ነው ከዚህ ካልወጡ መደን አይችልም። መልካም ይዘንድር አንድ ነገር አስታወስከኝ ማለት አሁን ሁሉ ናቸው ማለት አደለም ግን በብዛት እንደዚህ ናቸው የአገው አሁን ለቅማንት ድምፅ የሚሆኑ እና ያለን ብዙዎች አሉ ከዚህ በፊትም ሲሆኑ የነበሩ ግን ለቅማንት ድምፅ መሆን ማለት ይህንን ቅማንት አገው ነው ሲሉ መቃወም ነው አሁን እኔ ስለ ቅማንት በተደጋጋሚ የእኛ ትግል ውስጥ ያሉ የቅማን ትግል ውስጥ ያሉ በኮሚቴውን በለው በዚህ በለው በሌላው ማህበራዊ ሚዲያ ላይ ያለ ሰው ምንድን ነው የሚለው ለእኛ ድምፁ ነውናል ምናምን የሚሉ አሉ አዎ ድምፁ ነውናል ይህን የሚክድ የለም ግን ድምፅ መሆን ማለት ዝም ብሎ ስለ ቅማንት ማውራት አይደለም ቅማንትን አገው ነው ሲባል አይ ቅማንት ቅማንት ነው አገው አይደለም ብሎ መከራከር አለበት ወይ ይህን ያልተቃወመበትን ምክንያት የራሱን ማስረጃ አምፅቶ መከራከር አለበት እኔ በዛ ልክ ነው ማምነው የሉም ማለት ደግሞ ያው ተገቢ ስላልሆነ ብዬ ነው ከዛ ውጭ ግን እኔ እኔ ሸንጎ በለው ምናምን ቅማንትን አጠቃላይ ቅማንትን አገው ነው ብሎ የሚያስበውን የአገው ተወላጅ በሙሉ ከፋርጣ ላይ ይቻላ ፋርጣ ነው ሲጀመር ማለት ፋርጣ ነው በዚህ ደረጃ ኛን ሊያጠፋ የተነሳው ከዚህ በፊትም ስንለው እንደነበረው የፈለገ ተአምር ቅማንትን ቀማንትን አገው ነው ብሎ የሚናገር በሙሉ ፋርጣ ነው የፋርጣ ፖለቲከኛ ማለት ነው የፋርጣው ደብተራ የዛ ሳቢ የዛ ይታ እንዳለው ነው ምደመድመው ማለት ነው ግን ቅድም እንዳልከው የሉም ማለት አይቻልም ድምፅ የሚሆኑ አሉ ድምጽ ከሆኑ ደግሞ ይህንም አብረው ድምፅ መሆን አለባቸው ቅማንት ነው ሲባል ኖ ቅማንት ራሱ የቻለ ህዝብ ነው መባል አለበት ከዛ ውጭ ደግሞ ቅድም ስናነሳ እንደነበረው ቅማንት ሲጨፈጨፍ የት ነበራችሁ ነው ጥያቄ ራሱ ቢመልሱልን ደስ ይለኛል ሲሰረዝም የት ነበሩ ዛሬ ቅማንት ሲነሳ ነው እንዲያገው መሆኑ ትዝ ለምን የዛን ጊዜ ቅማንት ሲሰረዝ አገው ወንድማችን ነው ያገው ህዝብ ነው ያገው አንድ አካል ነው ብለው ለምን አልተከራከሩ አማራና ተብሎ ሲቆጠር ለየት ነበሩ በአዴን እኮ ስንት ሚሊዮን ህዝብ ጠፍቶኛል ሲል ነበር አይደለም እንዲ ወቅት ያን የጠፋው የቅማንት ህዝብ ነው መልሱት ለምን አላሉ አብረው ነበሩ ክልሉን በመሪነት የሚመሩት አሁንም ድረስ አሉ ብዙዎች እና በዚህ ደረጃ ነው እኔ ማየው ኤንዌስ በመጨረሻ ምናልባት ከዚህ ሀሳብ ጋር አብረው የሚጓዙ ይህን ሀሳብ ስንናገር የሚቃወሙን ምናምን አንዳንዶች ደግሞ ዝም ብሎ በየዋህነት ወይም ደግሞ ምንድን ነው የሚባለው ምን እንበለው አሁን ዝም ብለ ቸለል ብለ ዝም ማለት ነው ይሉንታ በይሉንታ ማለት ነው በይሉንታ ገና በገና ቅማንትን ድምፁ ነዋል የሆነ ሚዲያ ላይ ወጥተው ተናግረዋል ምናምን በሚል ቅማንትን ግን አገው ነው ብለው ሲናገሩ ቆይተው አሁን እኛ ስንቃወም ተዋቸው ምናምን ብለው እኛ የሚቃወማሉ አይ ብለው ደግሞ ከእነሱ ጋር ለመቀያየም አፋቸውን ዘግተው የተቀመጠዋለ ውስጥ ለውስጥም እነዚህ የትም አይደርሱም ትንሽ ናቸው ጥቂት ናቸው የሚሉም አሉ ግን ምናልባት ዚህ ሚዲያ ላይ የምንናገረው ዘንድር ወይኔ ልኖል እንችላለን ሳሜል የሆነ ሶስት አስ ሰው አራአምስት ሰው ሊሆን ይችላል ማህበራዊ ሚዲያ ላይ የሚናገረው ህዝብ ውስጥ ወርደ ግን አንተ አገው ነው ብትለው የሚሰጥን መልስ ህዝቡ ጋር ደጠይቅ ነው የኔ መልስ ሊሆን የሚችለው ምናልባት ምን እናደርግ የሚለውን ግን በዚህ ላይ ሀሳብ ሰጥበትና ብንጨርስ ደስ ይለኝ ይህንትን ምንድነው የአገው ልጅ ቀን ለቅማንት የታገሉ አሉ እነማን ናቸው የታገሉት የሚለውን እኔ ራሴ አይዳውት ለምን መሰለ አገው ቅማንት ተጨፍጨፋል ብሎ ወቶ የተራገረው ነው ከሆነ አገው ቅማንት እኮ ነው ያለ በእኔ ዋገው የኔ ዋገው የተጨፈጨፈ እያለ እኮ ነው አገው ቀማንት ነው የተጨፈጨፈው ለምን እንደው ቀማንት በቀማንትነቱ ማይቆመው ብሎ አለ አይደለም የተናገረው አንድ ሁለቴ የወጥቶ ሚዲያ እንትን የሆነ ነገር ቦታ ስለ እንትን የሆነ ሚዲያ ላይ ስለለፈለፈ ነው እንዴ ተጮህልን ማለት ታገለልን ማለት ነው ድምፅ ሆኗል አለ ምን አመጣሽ እሱ ድምጹ ነው ምንድነው የቀየረልን ምንድነው ያመጣው ጦርነቱን አስቀረ መጨፍጨፋችን አስቀረ ሰራዊት ላይ ሊያፈርስ ተገልብጦ ሲመጣ ምንድነው የሚያደርገው ምን እያደረገ ነው አጎቴ እያመቻቸ ነው በሚለው ብትረዱ ጥሩ ነው ብዬ ነው የማስበው ሰዎቹን ማለት ነው ምንድን ነው የሚያዳምጡን ሰዎች እንደዛ ብለው የሚያስቡ ማለት ነው የአገው ልህቃን ለቅማንት ታግለው አልካሉ ቅማንት ቅማንት ነው ብሎ የጮህልን ወጥቶ እየታገለልን አገው አምጡልን አምጡ የአገው ልህቃን ማን አገው ቅማንት እየተገደለ ነው የሚል ግን ነበረ አገው ቅማንት እየተገደለ ነው ግን እሱ ደግሞ ፖለቲካል እየገደለ ነው ምን እያለ አገው ቅማንት አገው ነው እያለ ማለት ነው ስነ ልቦናህን እየሸረሸረ ማለት ለሌሎቹ ምን እያስተማረ ነው ቅማንት አይደለም አገው ነው እያለ እየነገረህ ነው ማለት እንዲህ ብሎ ስለለፈለፈ አስተምረናል ድምፅ ሆኖናል የሚል የትኛው ድምፅ ሆኖ ነው ቅማንትን ከግድ ነው ነው ከሞተ በኋላ ምን አምጥቶ ነው እንዲህ ወታደር እየሆነ የሚመጣው አያቆምም ነበር እንደዛ እኔ ቅማንት አገው አይደለም ብሎ የተከራከረ የወቶ የተናገረልን በሚዲያ ላይ ወ እኔ አላቅም ሜቢ ቢ አንድ ነው ነው የሚባል እሱ አገው ቅማንት ነው ሲል ሰምቸዋለም በህይወቴ ማለት አፕሪሽት አደረገዋለሁ እንደዛ ብሎ ሰምቻ አላጥ ስለ ቅማን ይናገራል ግን አፕሪሽት አደረገዋለሁ እሱን ከሆነ ሪስፔክት አደረጋለ ጣቀሽ ማለት ነው ስሙን ጠርቼ በትክክል ማለት ሌላው ግን እንደዛ ብሎ ያጥ ቅማንት ቅማንት ነው በቅማንትነቱ ነው እየተገደለ ያለው መቆም አለበት የነገር ብሎ አያስም እነዚህ ኮ በገውነቱ እየተገደለ ሁሉ ብለ ወጥተው ተናግረ ያለ እንዴ በገውነታቸውን የታሰሩት ብለው ነግረ ያለ እንዴ በወጥተው መግለጫ አውጥቷል ኮ የሸንጎ ምናምን የሚባለው ማለት ካማሃ ውጪ አንድም አገው ቅማንትን ቅማንት ነው ብሎ ሪኮግናይዝ አድርጎ የተናገረ የለም አገው ቅማንት እያለ ካላወረ አገው ቅማንት ማለት ደግሞ አማራ ቅማንት አማራ ነው ማለት ነው ሁለቱም አንድ ነው ቅማንት አገው ነው አለ ቅማንት አማራ ነው አለ ቅማንት ትግራይ ነው ቅማንት ኦሮሞም ነው ቢል ተመሳሳይ ነው ሁሉም ምንም ዲፈረንስ የለውም ቅማንት ቅማንት ነው ብሎ ነው መታገል ያለበት እንደዛ አድርጎ የሚያውቅ ማን ነው በቃ አንድ ሰው ቅድም ሜንሽን ያረኩት ሰው ውጭ ሌላ ሜንሽን አረግም ለሱ እንትን አለኝ ትልክ ብራለኝ እንደዛ ስላደረገ ማለት ሌሎችን እንትን ባለልም ማለት ኦኬ ኦኬ ምን አንደኛ ያገው ፖለቲከኞች መጀመሪያ የራሳቸውን ድስት አማስሉ የእናንተ እያረረ ነው ቅማት ላይ ወታቸው አታንቦ ጫርቁ መጀመሪያ መጀመሪያ በረሃብ የሚሳቀዩ ወገኖቻችሁ ላይ ድረሱላቸው ትምህርት ቤታቸው በቁጥቋቶ በጭራሮ ውስጥ የሚማሩት ድረሱላቸው በረሃብ እያለቀ ያለውን ህዝቡን የሚሳደደው የሚፈናቀለውን በልመናዋ የተሰማራ ወገኖቻችሁን እነሱን እርዱ አግዙ እዛ ጋ ነው ያለው የእናንተ ፖለቲካ ያንን ሰብራችሁ የምትወጡበትን መንገድ ስሩ የራሳችሁ ክልልነት ከፈለጋችሁ ታገሉ እስከ መጨረሻው አለቀ ያን ታገሉ ከዛ ውጭ ግን ቅማንት ላይ መታችሁ እንዳስፈላጊነቱ ምናምን እኛ ነምንሰጠ የሚል እብደት ውስጥ አትግቡ ማለት አንድ ሁለተኛ የአገው ፖለቲከኞት ከጥገኛ ፖለቲካ ወጥታችሁ የራሳችሁን ፖለቲካ ስበኩ በራሳችሁ ሚዲያ በራሳችሁ እሳቤ ላይ በራሳችሁ ርእት አለም ላይ ቁማችሁ ታገሉ ወጥ የሆነ ማለት በቃ ቅማንቱ እንደሚታገለው እናንተ ወጥታችሁ ታገሉ ከዛ ውጭ ዝም ብላችሁ ውስጥ ለውስጥ ሄዳችሁ ሴራ ለሴራ ምናምን ከብልጽግና ቢሮ ብልጽግና እየተረመጠመጣችሁ ቅባንትን ለማደናቆር ለማስቀረት አትጣሩ አይሳካላችሁም አበደን ሊሆን አይችልም አትሞክሩት ሌላው ሶስተኛው ነገር ስለ አገውና አገውነት ያላችሁን ጎስቋላ እውቀት አሳድጉትና አገውነታችሁን አበልጽጉት አውጡት ወደ ላይ በደንብ አርጋቸሁ እንወቀው እስኪ በደንብ አርጋችሁ አገው ማን ነው እስኪ ንገሩን በደንብ አርጋችሁ አብራሩልን ይሄን መጀመሪያ እስኪ ያገውን ኢትሞሎጂውን ንገሩን አገው የሚለው ስም ራሱ እንዴት እንደመጣ በደንብ አርጋቸው አብራሩልን ታሪኩን ራሱ ንገሩን የት መጣ አገው ምንም ምን ምን ቀደምት ታሪክ አለው አገው እሱን አሳዩን የዛጉ ስሮ መንግስት ምናምን ምናምን ከሆነ እሱ መንገድ የለም እሱ አይደለም ከዛ በፊት ነበር አገው እሱን በደንብ አርጋቸው አሳዩን እስኪ በደንብ አርጋቸው ኤክስፕሌን አድርጉልን አብራሩልን አስተምሩን ማስረጃዎችን አምጥታቸሁ አሳየታቸው ማለት ነው እንደዛ አድርጉን አሳዩን ከማይሆን ነገር ውስጥ ገብታችሁ ማለት ነው ስለ አገውነትና አገውና አገውነት ላይ ፎከስ አድርጋችሁ ብትሰሩ ውጤታማ ትሆናላችሁ ከሌሎች ህዝቦች ጋር የነበረውን ግንኙነት አገው ንገሩን ያ በጣም የተሻለ የሚሆነው አገው የሚባል ቋንቋ የለም አገው የሚባል ቋንቋ ሳይሆን አገው የሚባል የቋንቋ ቤተሰብ አለ በስሙ የሚጠራ እንጂ አገው የሚባል ቋንቋ በምድር ላይ የለም ላይ የለም አገው የሚባል ቋንቋ የጎጃምም ካለ የጎጃማ አገው ቋንቋ ነው የምትለው ወይም አዊ ነው የሚባለው ያኛውም ከሆነ ክምራ ወይም ክምጥና ነው የምትለው ከዚህ ባለፈ አገው አትለውም ዝም ብለ ስለምንጠራው ካልሆነ በስተቀር ማለት ነው ይህም ትክክል አይደለም ስለዚህ ይህንን በደንብ አርጋችሁ እስኪ ልዩነቱን አንድነቱን አሳዩን ሲጀመር አሁን የጎጃ እና የሰቆጥ አገው እንዴት እንደተለያዩ ወይም በየት መተው አገው እንደሆኑ ነግረውን ያውቃሉ አንድም ነግረውን የሚያውቁት የለም ለምንድን ነው የጎጃ ዳንስ ጭፈራ እና የሰቆጣ አገው ዳንስ ጭፈራ የተለያየው ዋይ ለምን ተለያየ እስኪ ህን በደንብ አረጋችሁ ለምን ሆነ ይሄን ይሄንን ነገረውን ያውቃሉ አንድነታቸውን ልዩነታቸውን አሳይተውን ያውቃሉ ልቦና የጎጃም አገውና የሰቆጣ አገው አንድ ነው በስለልቦና ይግባባል ይሄንን ማየት ያስፈልጋል በደንብ አርጎ ማለት መረዳት ያስፈልጋል ይሄንን አስተምሩን ማለት ነው እዚህ ጋር ፎከስ ብታደረጉ በጣም ውጤታማ ትሆናላችሁ የአገው ልሂቃን ወይም ፖለቲከኞች ሌላው የአገው ፖለቲካ ሪዩቱ አለሙ ምንድን ነው ምንድነው አለሙ ምንድነው ከየት ተነስታችሁ የት ነው መድረስ የምትፈልጉት እንዴት ነው የምታሳኩት ያን ነገር የምትፈልጉትን እስኪ ይህን ነገሩን ሪት አለማችሁን አሳዩን እስኪ ቅባንትን በማጥፋት ከሆነ ሜቶዶሎጂ ኢምፖሲብል ደክመ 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 ፍቀር አለ አይሳከም ማይሆነውን ነገር አታደርጉ ትክክል ስላለሆነ ማለት ነው ይሄ ንቀት አደለም እኔ ምክር ነው እየመከርኳቸው ያለ የሚያደርጉት ትክክል ስላለሆነ ነው ይህ የምናገረው እንጂ ለአገው ህዝብ ጥላቻ ስላለኝ አይደለም እኔ የአገውን ህዝብ አከብራለሁ ማንንም ህዝብ አከብራለሁ ከዛ ውጭ ግን እውነቱ መናገር ደግሞ ያስፈልጋል ማለት ነው ይሄንን አድርጋችሁ አሳዩን ሪት አለማችሁ ሌላው መጀመሪያ የራሳችሁን ህዝብ አደራጅታችሁ ከረሃብና ከስደት አውጡት ቅድም እንዳነሳሁት ከዛ በኋላ ስለኛ ታስባላችሁ ያኔ ማለት አሁን ተውን የእናንተን እርዳታ አንፈልግም ቅመን የእናንተ አሁን የእናንተ ያለን የእናንተ ሸክም ማለት ነው የእናንተ ምቀኝነት እና ትልልቅ ስተብሊንግ ብሎክ ማስቀመጥ ነው እንቅፋት መሆን ከዚህ ውጡ እና ተውን እኛን አሁን መርዳት ምናምን ተውና እንቅፋት በቂ ነው ከረዳችሁን ካገዛችሁን በላይ ነው እናንተ ለፈለፋቸው አለፈለፋችሁ ስለ ቅባት የምታመጡት ነገር የለም ልታጠፉት ካልሆነ መስጠቀር ማለት ነው ለጥቅማችሁ ብቻ ነው ከርሳሞቹ ፖለቲከኞች የምትታገሉት እሱን ማቆም አለባቸው የቅማንት ፖለቲከኞች ባገኙት አጋጣሚ ሁሉ ቅማንት ቅማንት ብቻ መሆኑ መስፈክ አለበት ቅድ በአንድ ነገር አንስሳል አዲስ አበባ አካባቢ የተጎለቱ አሉ አንዳንድ በስም ሁሉ መጥቀስ እንፈልገው ዛሬ አልጠቅሳቸውም አሉ ተጎልተው ለማስታረቅ ማለት ነው ጽዴፓንና አገውሸንጎን እናጋባው ሁሉ ብለው የሚታገሉ ጋብቻ ሁሉ ሊመሰረቱ አይ እንደዚህ አይደለም ምናም በሽምግልና ሁሉ ችግር የአይዲዮሎጂ ዲፈረንስ በሽምግልና ሊፈቱል ማለት ቅማንተ አገው ነው ካለህና ቅማንተ አማራ ነው ካለ አገውነትህን ከተቀበልክ ቅማንተ አገው ነው ቢሉም የምንታገል ካልክ አማራም እኮ ምንድን ነው የሚል የአማራ ቀን ቅማንተ አማራ ነው አረሚል ለምን አብረ እንታገል አትልም ከአማራ ጋር ለምን አትልም ለምን ምንድነ የተለየ ነገር ያለው እዚጋ እንዲያሁም እኮ ከአገው ይልቅ አማራ ይቀርብናለኛ ይህንና አሳምሬ ነው ነግር በዙሪያችን ያለው አብረን የሚኖረው በአብዛኛው እሱ ነው ይሄ እንዳሁን እኳ ኛ አማራ አይደለም ብለን እየታገልን እያለ አገው ነው በዚህኛው ንምጣ ሚል አንዳንድ ቡድን አንዳንድ ግለሰብ አንዳንድ ዝም ብሎ አውቃለው ሚ ተደብቀው ከበስተጀርባ ወይ ወጥተው አይናገሩ እንዲሚያደረጉ በጣም ያሳዝናሉ እንወርድባቸዋለን በስም ጠርተን ነው ብትታረሙ ይሻላቸዋል ብትታረሙ ማለት ነው የሆነ እኛና የምናቀው ከኋላ እናሸማግላቸዋለን ምናምን ምናምን በሽምግልና የመጣ የትግል ውጤት የለም ህዛው እየተሸማገላቸው ነው ወገኖቻቸውን ሁላ ያስጨረሳቸውት እናቃለን ጠንክሮ እንዲደራጅ ነው ቅማንት ማድረግ ያለባቸው ከዛ ውጭ እነዚህ በዚህ በኩል መተን እኛ ጋር የእኛ ልጆች አሉ አገው ሸንጎ ውስጥ እናስ እንዴ ለምን አንድ ሁለት ሶስት አራት ለም መቶ ሰላሳ ሰባ አይገባም ሁኬርስ በትክክለኛው ርንትን መስመር ላይ ከቆመው ጋር ቆሙ ከዛ ውጭ ሽምግልና ምናምን እናስታረቅ የሚባለው ታቆሙታላቸው ይሄ እብደት ነው ከዚህ መቆም አለባት ያትኛውም አገው ሸንጎ ወጥቶ ቅማንት አገው ብሎ ሲናገር ኖ ማለት አለበት የሆነ ዝም ብሎ የሚያልፍ በቸልተኝነት የሚያልፍ ራሱ ጠላትም ቅማንቱ ነው ዝም የሚል ማለት አገው ቅማንት ብሎ ሲናገር ዝም ያለ ቅማንት ኒ ፕስ ኒ በቲክቶክ ላይም ይሆናል ማህበራዊ ሚዲያ ኒ ሚዲያም ሊሆን ይችላል አብሮ እየበላ እየጠጣም ሊሆን ይችላል አገው ቅመንት ብሎ ሲያወራ ኖ እኛ ቅማንት ነን አገው አይደለም ማለት አለበት ይሄን ማይል ካለ ጠላት ነው ምንም አይረባም ማይጠቅምም ለቅማንት የሚጠቅም ቅማንትም አይደለም በስለንቦ ነው ማለት በዘሩ ቅማንት ሊሆን ይችላል ያንን ማየት ያስፈልገናል ማለት ነው ሌላው የቅማንት ፖለቲከኞች አሁን ያነሳት ነው ከተሽኮርማሚነት ፖለቲካ ውጡ ሁን ዝም የምትሉት ማለት መቶ እንደዚህ ምናምን እንደዚህ የእኛ ነው እኛን ትመስላላችሁ ኖ እናንተን አንመስልም እኛ ራሳችን ነው የምንመስለው ማለት አለበት እኛን እንደዚህ ኖ አደለንም ከፈለግ ተከራከረኝ ና ብሎ መከራከር አለበት ዝም ብሎ ማለፍ በጣም አስቸጋሪ ነው እዚህ በፊትም ስላየው ማለት ነው ይሄ መቶ ፐርሰንት ተማመናለ አገው ነኝ ብሎ አገው መሆን ይችላል መብቱ ነው ሌላውን መጥቶ ለመበጥበጥ ትግላችን ለማደናቀፍ የሚሞክር ግን መብቱ አይደለም። እንታገለዋለን እንጋፈጠዋለን ተጋፍጠናቸዋለን ብዙዎችን ማለት እናጋልጣቸዋለን በደንብ አድርገን ማለት ይህንን ማየት አለብን ሌላው አባቶቻችሁ በራሳቸው ጽናት ቅማንትነትን እንዳቆዩት ሁሉ በትግላችሁ የማያዋጣ ገውነት የተባለ ሸክም እየተጫናችሁ አትደነቃቀፉብን ፕሊስ አባቶቻችን ውሰዱት ቅማንቶች ማን ነው ከጎናቸው የቆመ ያ ሁሉ ሲገደል ሲሞት ማለት በራሳቸው ጽናት ነው የቆሙት እናንተም እኛም እናሸንፈው በራሳችን ጽናት ቁመን ነው በየትኛውም ትግል ተደግፈ ምናምን እዚህ ጋር መተ ሴራ ሰርተ የምታመጣው ለውጥ የለም በጥናት ቁም ታሸንፋለ እግዚአብሔር ከአንተ ጋር ስለሚሆን ማለት እውነት ስለሆነ እግዚአብሔር ከእውነተኞች ጋር ይቆማል ስለዚህ በእውነት ነው መቆም ያለባቸው ተሽቆጥቆጣ እዚህ ጋር ሄደ ምናም ብትጠጋ ያድ ነው የለም የእንጨት ምንቸት ነው የአገው ልሂቃን ከሆነ ያተርፈኛል ቃ የእንጨት ምንቸት ነው በእንጨት ምንቸት የሚቀቀል ንፍሮ ገደል ይገባል እሳት ውስጥ ይገባል ራሱ ምክንያቱም እንጨቱ ይነዳል የእንጨት ምንጨት ነው የአገው ፖለቲካ ስለዚህ ከዚህ የእንጨት ምንጨት የተደገፋችሁ ካላችሁ ብታቆሙት ጥሩ ነው ብያስባን ነው በመጨረሻም ሁሉም ቅማንት ትግሉን አጠናክሮ መቀጠል አለበት ኮሚቴዎቻችን ይታሰሩ የፈለገ ጫና ይምጣ ባላችሁበት ሁሉ ቅማንትነታችሁን አጽንታችሁ ቀጥሎ ትንሽ ጊዜን የቀረቡ የነበረ ቀደምት ልዕልናችን የአጥበባችን የሚመጣበት ተገልጦ ላለ የሚታወቅ ለኢትዮጵያ የሚጠቅመው እሱ የመጣ ስለሆነ ማለት ነው ት እሱ ሊሆን ነው በቀላሉ አይመጣም ብዙ መከራ አለ እናልፈዋለን እያለፍነ ነው ብዙ መከራ ፋል ጥቂት ላይ ቀረን መታገስና መጽናት ነው የሚያስፈልገው ፀንተን እንታገል ትግላችን አጣጥፈን ቀጥል አመሰግናለች መልካም ይዘንር እንግዲህ በተደጋጋሚ እንደምንለው ብዙ እንናገራለን ብዙ እንተነትናለን መጨረሻ ላይ ግን የምንሰጠው ሀሳብ ነው መያዝም ያለበት ለዚሁ ልቁልፎ መጨረሻ ላይ የተናገርካቸው ሀሳቦች እኔም በሙሉ ሀሳብ የምገዛቸው ናቸው ቅድም ያነሳ ዋንተ በተለይ አማ የሚባለው የአገው ተወላጅ እሱ በተደጋጋሚ ይናገራል እንዳውም በሆነ አጋጣሚ ተገናይተን የሆነ ቦታ ላይም እንደዚሁ በማህበራዊ ሚዲያ ምናልባት አንተ ስላልሰማው ሊሆን ይችላል እንጂ ቅማንት አገው ነው ወይ ተብሎ ሲጠየቅ አይ ቅማንት ቅማንት ነው ህዝቡ ወስን እኔ እንደዚ ጥያቄ አጠይቆኝ ብሎ ያለፈበት ጊዜ አለ እኔ ማውቀ ቅማንት ቅማንት እንደሆነ ነው የሆነ ከታሪክ አንዳንድ የተጻፉ ከቋንቋ ምንም ያነሳው እሱ አንደኛ እኔ እንትን ኤክስፐርትም አደለውም አሁን ባለው ቅማንት ግን ቅማንት ነው ሲገደል እንጂ አገው ነው ሲገደል አላየውም አገው ነው ብለውም የገደለውም የለም ቅማንት ነው ብሎ ነው ስለዚህ ቅማንት ቅማንት ነው ብሎ ተናግሯል በዚህ አጋጣሚ ልናመሰግነው እንወዳለን ሌሎችም እንደሱ ብታደርጉኛ ደስ ይለናል ከዛ ውጭ ግን በተደጋጋሚ እንደምንለው በተለይ በተለይ ይሄ አማራ የሚባለው ቡድን አማራውም ህዝቡም ሊቃ ቅማንት ማን እንደሆነ ጠንቋቃል መነሻውን ስለሚያቅ እንደዚህ አይን ያክል እንትን ውስጥ አይገባም አይተ ከሆነም እንደዚህ አይነት ጥያቄ ራሱ አይጠይቁም በጣም ጥቂቶች ናቸው ይህ ዝም ብሎ ከአገው እና ቅማንት አንድ ላይ ሆኖ እየታገለ አማራ ሊያጠፋ ነው የሚለው ስጋት ያላቸው ሰዎች እነሱ ካልሆኑ በስተቀር ቅማንት ማን እንደሆነ አገው ማን እንደሆነ ጠንቃቃሉ እኔ የአገው ላይ ለምን እንደዚህ እንደሚያደርጉ አላቅም ስለዚህ ቅማንት የተገደለው ቅማንትነ ተብሎ ነው እንጂ አገው አደለም ቅድም የተባለው ምክር ሀሳብም ተቀበሉት ከዛ ውጭ ግን በተለይ በተደጋጋሚ የምንናገረው ዘንድ ይህንትን ይሽምግልና የሚባለው በቅማንት ትግል ውስጥ ይሽምግልና ምን እንደሚሰራ ነው አይገባኝም በቃ ሲጀመር የፖለቲካ ፓርቲ የራሱ ሬወት አለም ኑሮት ነው የራሱ የፖለቲካ መርህ ኑሮት ነው የተቋቋሙ አይደል ለምን ንድነው የምታስታርቅ ራሱ በመርህ ለምን አይመራ መር የሚያገናኘው መር ካለ አብሮ ይሰራል አብሮ ያሰራ ከሆነ በልዩነት ይቀጥላል ከዛ ውጭ ሽምግልና ይ የሆነ ምንድን ነው አንዳንዴ ነገረኛ የሆነ ሰፈር ውስጥ የሆነ የአንድ ሰው ዶሮ ሄዶ ከአንድ ሰው ሰብል ገብቶ የሆነ ነገር ሲያደረግ ተጋጭቶ ልክ ያንን ሰው የሚያስታርቁ ነው የሚመስሉት በእውነት ነው የምላቸው። የሆነ የጠላ ቤት ወሬ ያደለም የቅማንት ግን የመሸታ ቤት ወሬ አይደለም ዝም ብለዚህ በረንዳ ላይ ቁጭ ብሎ ቡና እየጠጣ የሚያወራው ወሬ አይደለም የቅማን ማንም እንደተመቸው ተነስቶ እንት የሚለው አይደለም ስንት ወንድሞቻችን ስንት ወገኖቻችን ስንት ጀግኖቻችን መስዋዕትነት ከፍለው ዛሬ ምስር ቤት ተዘብስ ያሉ ሰዎች አሉ በነዚህ በነዚህ በዚህ በተለይ በሸንጎና በበአዴ አጠቃላይ በእነሱ ሳቢ ምን እንደምታደረጉ ስለሚታወቅ እና ከዚህ ድርጊታችሁ ተቆጠቡ የሚል መልእክት ነው ያለኝ እኔም ስለተከታተላችሁን ከልብ እናመሰግናለን ለዛሬ የነበረን ውይይት መስል ነበር መልካም ጊዜ ይሁንላችሁ